ጥሩሽ ሰሞኑን የማያቸው ብጅታዎች አሁን የሚነሱ ጥያቄዎችም የሚያመላክቱት አጠቃላይ የሪፎርሙን አካሄድ በተሟላ መንገድ መገንዘብ ላይ ውስነት እንዳለን በሙሉ ካልተረዳ ነው ሪፎርሙን ስቶክ ማርኬት ስንል ተረብሸን ሞባይል ባንኪንግ ስንል ተረብሸን ፋይናንሻል ሴክተር ሊከፈት ነው ስንል ተረብሸን ከሆነ አይሆንም በሙሉ ሪፎርም ከተገነዘብን አንድ በአንድ ያ ሪፎርም ሲሳካ ና ሲፈጸም ያለውን ሰብ አጀንዳ ከዋናው ኢሹ ጋር ደምሮ ማየት ያስፈልጋል ብልጽግናን ኢትዮጵያ ውስጥ እናረጋግጣለን ስንል ዴቨሎፕመንት ኢን መደመር አዘ ሮድማፕ በግልጽ ኬት ተነስተን የት እንደምንደርስ አስቀምጧል በጨበጣ አይደለም እንወቀው ያለንበትን ነገር ገምግመን ምንና እንዴት ብንሰራ የምናልመው የምናስበውን ብልጽግና ልናረጋግጥ እንችላለን ተብሎ ተደጋጋሚ ስልጠናዎች ተደጋጋሚ ውይይቶች ተካሂደዋል የኛ ሀሳቤ ፊቸሪስቲክ ነው ፎርወርድ ሉኪንግ ዴቨሎፕመንትን ማረጋግጥ የምፈልገው ኢትዮጵያ ውስጥ ፊቸሪስቲክ ማለት ብዙ ባጌጆችን እየጣሉ መሄድ ይፈልጋል ማለት ነው መደመር ኢትዮጵያ ውስጥ ብልጽግናን ለማረጋገጥ መሰረታዊያን የተባሉ ሀሳቦች አሉ እነዛ መሰረታዊያን በተሟላ መንገድ ካልተገነዘብ ናቸው እያንዳንዱን ሴክቶራል ሪፎርም አንደርስታንድ ማድረግ ይቸግራል ብልጽግናንም አናረጋግጥ መሰረታውያን ወይም ፋውንዴሽን አምስት ናቸው አንደኛው ዩኒቲ ወይም ሲነርጂ ያል ነው ዩኒቲ ወይም ሲነርጂ ያል ነው ሁሉንም አቅም እያንዳንዱ ግለሰብ እያንዳንዱ ቡድን ያለውን አቅም አሟጠን አሰናስለን መጠቀም አለብን የሚንጠባጠብ እውቀት የሚንጠባጠብ ሀብት መኖር የለበትም ሲነርጂ ካልፈጠምን በስተቀር እንደ ሀገር አንዱ ፋውንዴሽን የላላ ስለሚሆን የተሟላ ብልጽግና አናመጣም በብዙ ምሳሌ ሊገለጽ ይችላል ለምሳሌ የቱሪዝም ሴክተር እንደ አንድ የኢኮኖሚ ሴክተር መወሰድ አለበት ካልን በኋላ መንግስት ሪሶርስ አሎኬት እያደረገ ያን ሴክተር ማነቃቃት ስለማይችል እውቀት ያላቸው ሰዎች በእውቀት ቦታ በመለየት ዲዛይን በማድረግ ገንዘብ ያላቸው ሰዎች ባንከሮችን ጨምሮ ብር በማዋጣት ኢትዮጵያ ውስጥ አዳዲስ ዴስቲኔሽን መፍጠር ተችሏል ይሄ በግሉ ሴክተር ና በመንግስት መካከል እውቀት ባላቸው ገንዘብ ባላቸው እና ፍላጎት ባላቸው ሀይሎች መካከል የተፈጠረ ዩኒቲ ሲነርጂ ነው መንግስት ጎርጎራን ወንጪ መስራት ፈልጎ እናንተ ባታግዙት አይሰራም አይችልም ሪሶርስ የለው ዩኒቲ በሁሉም ነገር እንዲሁ ይገለጻል ማለት ሁለተኛው ፋውንዴሽን ኢንክሉሲቭነስ እና ኤኩቲ ነው አካታች መሆን አለበት ምናለሞ ብልጽግና በጣም ብዙ ድሃ ባለበት ሀገር ድሃን ዘንግቶ ጥቂቶችን ለማበልጸግ አብታም ለማድረግ የሚሮጥ ከሆነ የተሟላ የሀብት ክፍፍል አይፈጠርም አልቲሜትሊ ሰላም አናረጋግጥም ለምሳሌ መንገድ ስንሰራ ኢኳሊ መኪና ለሌላቸው ሰዎች በቂ ወኮይን እንስራ ዝም ብሎ አደለም ኮሪደር ልማት የተባለ የዚህ እሳቤ የዚህ ፋውንዴሽን አካል እግረኞች በንጹህ መንገድ መሄድ ከቻሉ መኪና ጋር መንገድ የማይጋፉ ከሆነ ቢያንስ አደጋ ይቀንሳል ማለት ሁለተኛ ኢንሉሲቭ ኢንክሉዚቪቲን ለማሳየት የሀብታም ልጆች ምግብ በልተው ትምህርት ቤት ሲሄዱ የድሀ ልጆች በምግብ እጥረት ምክንያት ቤት እንዳይቀመጡ ተማሪዎችን እንመግብ ከመገብ ናቸውና ቤዚክ ኤጁኬሽን ካገኙ የምናስበውን ብልጽግና ለማረጋገጥ መሰረታዊ ፋውንዴሽን ሊሆን ይችላል ኢንክሉሲቭ ስንል ሀብታሞች በሪል ስቴት መሬት ወስደው ቤት ሊሰሩ ይችላሉ የደሃቤት እንጠግም ብለን ሰራን በስተቀረ ግን ታች ያለው በዝቅተኛ ኑሮ ደረጃ የሚኖረው ሶሳይቲ ካለበት ሁኔታ ሊወጣ አይችልም ስንገነባ ገነባ ቤት ስንሰራ መካከል ደግሞ ዝቅተኛ ገንዘብ ላላቸው ስንሰራ ሲሰናሰል በሃውሲንግ ሊሆን ይችላል በሌሎች ኢንፍራስትራክቸሮች ብዙዎችን የሚያቅፍ አፕሮች እንከተላለን ኢንክሉሲቭ ካልሆነ ግን ብልጽግና ዘላቂም አይሆንም ኢትዮጵያን የምናስብበት ደረጃ አይወስድም ሶስተኛው ኢኖቬቲቭ መሆን አለብን በለመድናው አፕሮች ብንሄድ የኢትዮጵያን ችግር መፍታት ስለማንችል ኢኖቬቲቭ የሆኑ መንገዶች እንከተል ያ ቀጣይነት ያለው እድገት የሚያረጋግጠው አንድ ነገር በሰራንበት መንገድ ሁሉን ነገር መስራት ካሰብን ቴክኖሎጂን እውቀትን ኢንፎርሜሽን ለማወቅ አስፓይር የማናደርግ ከሆነ እኛ ባለንበት የደህንነት ጥልቅ ችግር መፍታት አንችልም ኢኖቬቲቭ መሆን አለብን በጣም ብዙ የኢኖቬቲቭ ውጤቶች ይታያሉ በስራዎቻችን ላይ ለምሳሌ ግብርናን ብንወስድ አነስተኛ ማሳ ያላቸው አርሶ አደሮች ኢትዮጵያ ውስጥ መሬት ኦን ማድረጋቸው እውነት ነው ይሄን መቀየር አይቻለሁ ምርታማነት ለማሳደግ ግን ኢኖቬቲቭ በሆነ መንገድ ክላስተር ብናደርጋቸው ቴክኖሎጂ በጋራ ቢጠቀሙ በጋራ ቢያምርቱ ምርትና ምርታማነት ሊያድግ ይችላል ብለን ክላስተር የጀምር ነው ስንጀምር 8 ሚሊዮን ሄክታር ገደማ የነበረው የሚታረስ መሬት ዛሬ ከ25 ሚሊዮን ሄክታር በላይ በልጧል ኢኖቬቲቭ አፕሮች ነው እንጂ ስሞል ሆልደርስ ብለን እንደ ድሮ ብናወራ ኖሮ ክላስተር ባናረጋቸው ኮምባይነር መጠቀም እንቸገራለን በቱሪዝም ቅድም እንዳነሳሁት ነው በኢንዱስትሪም ብዙ ምሳሌ ማንሳት ይቻላል ኢኖቬቲቭ መሆን አለብን ክላይሜት ላይ ክላይሜት የዓለም ችግር ነው አለም በሙሉ የክላይሜት ቼንጅ ጉዳይ ኢኮኖሚን ብቻ ሳይሆን መሬት ላይ ሰርቫይቭ ማድረግ ወደሚያስቸግርበት ደረጃ እየሄደ ነው የሚል በጣም በርካታ ሰሚቶች ስብሰባዎች ኮንፈረንሶች ንግግሮች እንሰማ ነበር በዚህ መንገድ አያዋጣም ለክላይሜት ቼንጅ ገንዘብ ስጡን በመለመን በጣም በርካታ አመት አጥፍተናል ኢኖቬቲቭ በሆነ መንገድ ይህንን ጉዳይ ታክል ማድረግ እንችላለን እኛ አድቫንቴጅ አለን 2340 ሚሊዮን ወጣት አለን ይህን ጉሎት ብንጠቀም መንግስት መጠነኛ ሀብት ቢያፈስ የክላይሜት ቼንጅ የሚያስከትለውን አደጋ ለነገው ጄኔሬሽን በተወሰነ ደረጃ መቀነስ ይቻላል ኢትዮጵያ የተከተለችውን ፎርማት ብዙ ሀገር መከተል አልቻለም ቢሊየንስ ኦፍ ችግኝ ተክለናል ሲባል አቅለን ማየት የለብንም ብዙ ሀገራት ፍላጎት አላቸው በዚያ ደረጃ ሞብላይዝ አድርጉ መስራት ግን አልቻሉም አሁን በአለም ላይ ደቢገስተ ፍሮስሴሽን የሚባል የእኛ ነው ግን ይሄ ሁሉ ለውጥ በግሪን ስራችን ላይ የመጣው ያላችሁ እንደሆነ ልዩ ሀብት አፍሳ አደለም ኢኖቬቲቭ አፕሮች ነው ሰርገኛውም ለቀስተኛውም ተማሪውም አስተማሪውም ጊዜውን ጉልበቱን ሰጥቶ ያመጣው ውጤት እንጂ ልዩ ገንዘብ አስቀምጠኝ የሠራ ነው ስራ አይደለም እንደዚህ አይነት ኢኖቬቲቭ አፕሮች ከተከተል መሰረታውያኑ የተሟሉ ይሆናል አራተኛው ክሪቲካል ጉዳይ በተለይ በሆም ግሮን ሪፎርም አጀንዳ ቱ ላይ አጉልተን ያወጣ ነው ጉድ ጎቨርናንስ ነው መልካም አስተዳደርን ካላረጋገጥን ሰርቨንት ሊደርን ካላረጋገጥን ለሚሰጡት ሰርቪስ ትናንሽዬ ነገር የሚለቃቅሙ ሰዎች እየበዙ ከሄዱ የምናስበውን ብልጽግና ልናረጋግጥ አንችልም በሚል ሰርቪስ ሪፎርም ያው ብዙዎቻችሁ እንደምታውቁት አግሬሲቪ ስራ ተጀምሯል ከዚሁ ሪፎርም ጊዜ ጋር ያልቃል ተብሎ ይጠበቃል የግድ ነው ኦቶሜት ማድረግም የሰው አቲቱድ መቀየርም ሌብነት የሚጠየፍ የመንግስት የስራ ኃላፊ መፍጠርም ግዴታ ነው ያን ካላደረግን ቅድም ናቸው ፋውንዴሽኖች ብቻቸው የተሟላ ውጤት አያመጡም። አምስተኛው ክሪቲካል ፋውንዴሽን ሰላምና መረጋጋት ነው ኢትዮጵያ ውስጥ ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም የቱሪስት ፍሎ በምንፈልገው ልክ አያድግም እኛም ተንቀሳቅሰን መነገድ መማር እንቸገራለን ሰላምና መረጋጋት የግድ ነው ያስፈልጋል በሚል ባለፉት አይዶን አመታት ሁሌ እንደምሰሙት ሰላም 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 ይባላል ለምሳሌ እንደው ቀል አርጎ ለማንሳት ባለፈው ሁለት ወር ሶስት ወር ገደማ በእኛና ትግራይ ካሉ ኃይሎች ጋር ሁለት ሶስት አራት አምስት ኢንሲደንቶች ነበሩ ፕሮቮክ የተደረግንበት ወደማያስፈልግ ትራክ የሚወስዱ ጉዳዮች ነበሩ አያስፈልግም ብለን በተደጋጋሚ ተወያይተን ጉዳዩ መስመር አድርገናል። ባለፉት ሁለት ሶስት ወራት ከአስር ጊዜ በላይ ውይይቶች ነበሩን። ለምን ወደ ግጭት እንዳንገባ እስካሁን አልገለጽኩትም ዛሬ እንድታቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመር ውላድረናል በእርግጥ አንድ ስላልሆነ ኃይሉ ከዚኛው ስንናገር ከዚኛው አንግባባም አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች ግን ንግግር እያደረግን ነው በተቃር ነው ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ጉሩፖች አሉ ለምን በንግግር ከሄን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ ዘሴም ስትሩ ሸኔ ከሸኔ ፎርሶች እነሱም አንድ አይደሉም ከተወሰኑ ሴክቶች ጋር እንዲሁ ቀጣይነት ያለው ንግግር እያደረገ ነው ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው ሴክት ጋር መግባባት ሙሉ ውጤት ላያመጣ ይችላል ግን አንድ በአንድ መጨረሻ የዚህ ነገር መቋጫ ሰላም ንግግር ስለሆነ ልክ ትግራይ ሄደን ሄደን አዲግራት ስንደርስ መቀሌ ብንገባ ትርጉም የለው መጨረሻ ሰላም ስለሆነ ሁለትም ሶስትም ነብስ ቢድን ይሻላል ብለን እንዳቆም ነው ሁሉ አሁንም ኢትዮጵያ ውስጥ በተለያየ ምክንያት በተቃር የቆሙ ኃይሎች ጋር እስከ ዛሬ ድረስ በምስጢር ንግግሮች ስናደርግ ነበር ሰላምን አብዝተን ስለምንፈልግ እንደ ሀገር ባለው ጉዳይ ደግሞ ኢንክሉሲቭ ናሽናል ዲያሎግ ብለን ሁሉ የምንጨው ሁሉም ሰው ኢሹ አሉት ትናንትና ላይ የሚያነሳቸው ጉዳዮች አሉት እነዚህን ጉዳዮች ተወያይቶ በሰጥቶ መቀበል መርህ ፈርካ እና የጋራ የሆነ ነገር ከፈጠር ሰላምና መረጋጋት ካለ መልካም አስተዳደር ከተሻሻለ ኢኖቬቲቭ መንግስት ኢኖቬቲቭ ሀገር ኢኖቬቲቭ ወጣት መፍጠር ከቻል የምናመጣው እድገት የምናመጣው ብልጽግና ኢንክሉሲቭ ከሆነ የሚተው አካል ከሌለ ለምሳሌ በፖለቲካው የሚመለከታችሁና የማይመለከታችሁ አጋርና ምና የሚባል ከቀረ ልክ እንደዛው ኢኮኖሚ ላይም ሲሚላር ነገር ከወሰድ አምስተኛው ዩኒፋይድ ከሆን በስታቢዎቻችን በስራችን ዩኒፋይድ ከሆን እነዚህ መሰረታውያን ከተሟሉ የኢትዮጵያን ብልጽግና ለማረጋገጥ የሚያስችሉ በጣም በርካታ አስቻይ ሁኔታዎች በሀገራችን አሉ በሀገራችን አሉ እነዚህን መሰረታዊያን ካልተገነዘብን ግን በቁንጽል አንዷ ሪፎርም ስናይ ተገንጥላ ወጥታ እንደተባለው ከሌላ ሀገር ወይም ከሌላ ተቋማት በግድ የተቀበልነው ሀሳብ ሊመስል ይችላል እነዚህ ፋውንዴሽንስ ፕሪንስፕል አላቸው መሰረታውያን ብቻ ሳይሆኑ መርህ አላቸው በምን መርህ ላይ ቆመን ነው ምን ሰራቸው በሮድማፑ በሮድ በግልጽ ተቀምጧል አራት ዋና ዋና ፕሪንሲፕሎች አሉ አንደኛው እና የመጀመሪያው ፕሪንስፕል ኒው አይዲያስ ኢንተርቴን ማድረግ ነው ቴክኖሎጂ መጠቀም ኒው አይዲያን ኢንተርቴን ማድረግ ነው አይ አሰራሩ አይፈቅድም መመሪያው እንደዚህ አይልም የለመድነው እንደዚህ አይደለም የሚል ድሪቱ አስተሳሰብ ወደ ብልጽግና አይወስደንም ኒው አይዲያ ኒው ሳቤ ኢንተርቴን ማድረግ ያስፈልጋል ይህ መርህ ነው በሁሉም ስራዎቻችን አዳዲስ ሳቤዎች ለምሳሌ ለምሳሌ እዚህ ጋር ጥይት ቤት የሚባለው ካምፕ ከዚህ ቤት ቀጥሎ ያለው ካምፕ ለመቶ አመት ነበረ የነበረው ግን የወታደሮች ካምፕ ሆኖ ነው መንግስት እስካሁን ባለው አሰራር ባላብቶችን ይጋብዛል በጫረታ በሊዝ ማየት ይሸጣል የሆነ ብር ይወስዳል እነሱ ወስደው ከባንክ ብድር ካገኙ በሆነ ሰዓት ሰርተው በፈለጉት ዋጋ ይሸጣሉ ኢንቨስተሮች በዛ መንገድ ካልመጡ በቀር የሃውሲንግ ችግር የሚፈታ አፕሮች አንከተልም ነበር አሁን ግን እዚህ ጥይት ቤት ላይ ካሁን በኋላ ማክሲመም ማክሲመም አንድ አመት በሞላ ጊዜ ውስጥ የሚያልቅ ፕሮጀክት ነው 8 38 ገደማ ብሎኮች ያሉት ቤቶች ይገነባሉ በሺ የሚቆጠር ዩኒት ያለው መሬቱ የመንግስት ነው የሚሰራው ፕራይቬት ሴክተር ነው አፕሮቹ ፓብሊክ ፕራይቬት ፓርትነርሺፕ ሆኖ የሚሰራው ግለሰብ ከሚሰራው ቤት ውስጥ ፐርሰንት ገደማውን ለመንግስት ይሰጣል አንድ ሺ ስምመቶ ገደማ ዩኒቶች አሉ ከዛ ውስጥ ስድስት መቶ ዩኒት ለመንግስት ይሸጣል የቀረው ይሸጣል በዚህ አፕሮች መቶ አመት ያጠር ነውን የቆርቆሮ የላስቲክ መናኸሪያ የነበረው ጥይት ቤት ከሰባት ስምንት ዘጠኝ ወር በኋላ ከተማ ይመስላል ከሱ በኋላ የአዋሬን ስራ ደግሞ በሌላ ፎርማት በሌላ ፎርማት ደግሞ እዛ አካባቢ ያሉ ሰዎችን የቤት ችግር የሚፈታ አፕሮች እየተሰራ ነው ሲደመር የግሉና የኛው ሲደመር የዛሬ ዓመት የዚህ ጊዜ አዋሬ በጣም ጥሩ ከተማ ሻል ብሎ ፓርክ የሚሄድባቸው አይነት ሰፈሮች መልክ ይይዛል ይሄን ያመጣው ምንድን ያላችሁ እንደሆነ ኒው አይዲያስ ኢንተርቴን ማድረግ ነው እንጂ በነበረው አሰራር አልተለመደም እንደዚህ አይነት ነገር ሁለተኛው አክሰሬት ማድረግ ነው አሉ ሴክተሮች ቁልፍ ሴክተሮች መፍጠን ያለባቸው ግብርና ቅድም እንዳነሳሁት በስንዴ በሩዝ በሻይ በቡና አክሰለሬሽን ነው በአየር መንገድ የኢትዮጵያ አየር መንገድ ከአፍሪካ አንደኛው አየር መንገድ ነው የኢትዮጵያ አየር መንገድ 67 ቢሊዮን ዳላር ፐር አነም ሬቨኑ አለው የኢትዮጵያ ኤርፖርት አዲስ አበባ ያለው 20 ምናምን ሚሊዮን ሰው ያስተናግዳል ትልቅ ኤርፖርት ነው በአፍሪካ በተለመደው ውሳቤ እዚህ ጋር ምን ቆመው አሁን እያልን ያለ ነው ግን የለም አደገኛ አለም እየመጣ ነው ያለው አሁን ያለውን ኤርፖርት አራት አምስት ጥፍኝ ይበልጥ ያስፈልገናል ቢያንስ መቶ ተጨማሪ አውሮፕላን አለብን እድገቱን ማስቀጠል ካልቻልን በቀር አሁን ባለው እድገት ብንጠብቅ በሚቀጥለው አለም ልንወዳደር አንችልም አክሰሬሽን ቁልፍ ሴክተር ላይ የሚባለው አንዱ እሱ ነው ቴሌኮም ለምሳሌ ቴሌኮም ቴሌኮምን ለውጭ ማርኬት መክፈት ልክ እንደዚሁ አጀንዳ የዛሬ ሁለት ሶስት ዓመት አከራካሪ ጉዳይ ነበር እኔ ግን ዛሬ ላይ ሳስበው ሳፋሪኮም ከፍለን ብናመጣው እንኳን ያዋጣን ነበር የተኛው ቴሌኮም 37 ሚሊየን ደንበኛ ይዞ የተኛው ቴሌኮም ሳፋሪኮም ሲመጣ 78 ሚሊየን ሰብስክራይበር የገባው ፉክክር ስላለ ነው ሞባይል መኒ የሚባል ነገር እኮ እንደዚህ ሰፋ ባለ ግሩፕ ሳይሆን በስሞል በማክሮ ደረጃም አጨቃጫቂ ጉዳይ ነው አይታሰብም ሲስተሙ ምናምኑ ጭቅጭቁ ብዙ ነው ዛሬ 45 ሚሊዮን ሰው በትሪ የሚቆጠር ገንዘብ በሞባይል መኒ ያንቀሳቅሳል ይሄ በዛ ኪ ሴክተር ላይ የተደረገ አክሰለሬሽን ነው አርተፊሻል ኢንቴሊጀንስ ምን ያደርገ አርተፊሻል ኢንቴሊጀንስ ምና የሚባሉ ተህቶች ነበሩ ቁልፍ ሴክተር ነው ነገ ምን ወዳደርበት ነው አክሰለሬሽን ነው እሱ ሁለተኛው ፕሪንሲፕል እንደዚህ ቁልፍ ሴክተር ለይቶ በፈጠነ መንገድ እነሱን በሚቀጥለው ዓለም ሊወዳደሩ እንዲችሉ ማስቻል ነው ሶስተኛው በመርህ ደረጃ የተያዘው ኢምፕሊመንት ማድረግ ነው መናገር ብቻ ሳይሆን መፈጸም ነው ማቀድ ብቻ ሳይሆን መፈጸም ነው ሲታቀድ አንድ አንድ ችግር አለ ችግር አልባ የሚባል ስራ የለም እነዛን ችግሮች እየፈቱ ኤክስኪዩት ማድረግ መቻል የዚህ ለውጥ ፕሪንስፕል አንዱ ቁልፍ እሳቤ ነው ለምሳሌ ህዳሴ ህዳሴን እኮ ለመተው አንድ ሺህ አይደለም አንድ ሚሊየን ምክንያት ነበረ ገንዘቡ የለም ገና ስራ ጀምሮ ያለው ኩባንያ ምንም ስራ ሳይጀምር ሳሊኒኮ እስካሁን ሳልስራ ለቆየሁበት አንድ ቢሊየን ዩሮ አምጡ ነው ያለው አዲስ ኮንትራት አይደለም ማውራው ስራ ለመጀመር ተጎድቻለሁና ካሳ ከፈሉኝ አልከፈላችሁኝ አልጀምርም ብሎ። ከብዙ ብዙ ድርድር በኋላ 500 ሚሊዮን ዩሮ ኢንጀክት አድርገን አስጀመር ነው ለኮንትራክት ለማስጀመር ነው ማውራጩ በቂ ምክንያት ነበር አሁን ገንዘብ የለንም እና እንቆይ ለማለት እስከዛሬ ብዙ በይፋል ተናገርን እዚህ ያላቸው ሰዎች በከፊል ለምትጠቁት ዛሬ የህዳሴ ግድብ የሲቪል ስራው ከድልዩ በስተቀር ፐርሰንት አጠናቀናል ይሄ ትልቅ ድል ነው ይሄን ግድብ ስናጠናቅቅ ግን በአለም ላይ በሀገር ውስጥ በባንዳው በገንዘቡ ስንትና ስንት ምክንያቶች አሉ ለመተው ምክንያት ለመስጠት የኮሪደር ዴቨሎፕመንት አዲስ አበባ ላይ የተጀመረው እንመልከት ፒያሳ ላይ እነዛን የሻገቱ ቤቶች ሽንት ቤት ሻወራይቶ የሚያውቁ ቤቶች ስናነሳ ቅርስ ተነሳ የሚል ጩኸት ነበር አሁን ፒያሳን ያየሰው ግን ያን ቋንቋ ይደግመዋል ዛሬ ይደግመዋል ፒያሳን እንዳሳካ ነው ይህን ፋይናንሻል ሪፎርም እናሳካዋለን አስበን አቅደን አስልተን ስለሰራ ነው ማለት ነው የኮሪደር ልማት ክረምት እየመጣ ነው አዲስ አበባ በጉርፍ ትወሰዳለች ያልተባለ ሟርት የለም ያልተባለ ሟርት የለም አዲስ አበባ ላይ ስራ አልጀመርንም በጣም ሞደርን ሲቲ ማድረግ እንችላለን ተራራ አለው ውሃ አለው በጣም ተባባሪ ወጣት ህዝብ አለው የሚያውሩትን ትተን አዲስ አበባን በጥልቀት እያየን ከመራ ነው በአፍሪካ አይደለም በአለም ላይ አጓጊ ከተማ ማድረግ ይቻላል ቢያንስ አዲስ አበባ ያለው ወይዘር ያው አለም ያለበትን ነገር ገና ብዙ ይጠበቅብናል ግን የመስራት ፍላጎታችንን እና በሶስት ወር በአራት ወር ምን ማድረግ እንደምንችል አሳይተናል መናገር ብቻ አይደለም ኢምፕሊመንት አድርገናል የገበታ ፕሮጀክት ታስታውሱ ከሆነ ኮይሻ ጎርጎራ ምናም ሲባል እኮ ብር ተለምኖ በጣም ብዙ ነው የነበረው ስሞታ እና ሀሜት ዛሬ ግን ወንጪም ጎርጎራም ሁሉም ጋር ብንሄድ እንደው በጣም አንብል ለመሆን ቢያንስ በአፍሪካ በዛ ደረጃ ኳሊቲ ያላቸው ሪዞርቶች ብዙ አይታዩም በጣም የሚያምሩ ለብዙ አመታት የሚያገለግሉ ድሮ በል የሆኑ ቦታዎች ተናግረን ሰርተን ጨርሰናል አሁን ኮሪደር ቢሾፍቱ ላይ ጅማ ላይ አርባ ምንጭ ላይ ሀረር ላይ ጎንደር ላይ ባህርዳር ላይ ደሴ ላይ እንሰራለን በአዲስ አበባ የሚቆም ነገር አይደለም እንሰራለን በየቦታው አርባናይዜሽናችን ግሬ ከነበረበት ግሪን እናደርገዋለን በምን ኢኖቬቲቭ በሆነ መንገድ ብዙ ገንዘብ አለን የለንም እንደሚወራው የሚያግዙ ሰዎች አሉ ማንም አላገዘንም እኛ በዚህ ስራ እንደ ሀገር የሚሸሸውን ሀብት አስቀረን እንጂ የተለየ ሀብት ከውጭ ያመጣ ነው የለም ለዚህ ስራ ኢምፕሊመንት ማድረግ ግን ያስፈልጋል ስንዴ ምርትና ኢምፖርት እናስቀራለን ያልተቸን ሰው የለም አምና ሩዝ ታስታውሳላችሁ በጣም ሰራን ተብሎ 37 ሚሊዮን ኩንታል ያመረት ነው ዘንድሮ በጣም ካነሰ 80 ሚሊዮን ኩንታል እናመርታለን በጣም ካነሰ አይቻልም ነበረ ቋንቋው ይቻላል ሌማ ተመልከቱ ዶሮ ላይ ዶሮ እና እንቁላል ስንጀምር የነበረው ፈተና በውስጣችን የነበሩ አስታውሱት ፓረንት የለም ግራንድ ፓረንት የለም ብዙ በሽታ አለ ዶሮ አይመችም አየር ጠባዩ አሁን 67 ሚሊዮን ጫቂው ደርሰናል በሚቀጥለው አመት እና ሁለት ዓመት ምንም ጥርጥር የለው በመቶዎች እናመርታለን ይሄ ኢምፕሊመንት ማድረግ ነው ኢኒሼቲቭ ብሎ ግሪ ሌጋሲ ኢኒሼቲቭ ብሎ ስንዴ ኢኒሼቲቭ ብሎ ቡና ሳይሆን ማድረግ ኤክስኪዩት ማድረግ ይሄ ፕሪንሲፕል ነው በሁሉም ስራዎቻችን ላይ ይህን ካላሳየን በፋይናንሽል ኤሪያውም ኢምፕሊመንት የማድረግ ልምምዳችንን ካላስቀጠል አይሆንም ማለት ነው አራተኛው ፕሪንስፕል ትራንስፎርም ማድረግ ነው ትራንስፎርም ማድረግ አለብን ኢንፍራስትራክቸራችን የኑሮ ዘያችን በስርአጥነት ያሉ ችግሮች አንዳንድ ደግሞ ስራው ተገኝቶ የሚሰራው ሰው ያበለሻሸዋል ወርክማንሺፕ ችግር አለ ትሬንድ የሆነ ስኪል የሆነ የተሰጠውን ጥንቅቅ አድርጎ የሚሰራ ሰው መፍጠር ብዙ ሴክተር ላይ ትራንስፎርም ማድረግ አለብን እነዚህን አራት ፕሪንስፕሎች በመተግበር ብልጽግና ያደጋግጣል ነው በምን ላይ በቅድሞቹ ፋውንዴሽን ላይ ቆሙ ፋውንዴሽኖቹ ሲጓደሉ ፕሪንስፕሉን ኤክሰርሳይዝ ብናደርግም የተሟላ ውጤት አይመጣም ይሄ ፕሪንስፕል ግን እንዴት ይተገበራል ዘሃው ፓርት እንዴት ነው የምንመልሰው ሚል ሮድማፖ ያሳያል ሃው ፓርቱን ካላየን ፋውንዴሽንና ፕሪንሲፕል ብቻውን በቂ አይደለም ዘሃው ፓርቱን ፕሮፐርሊ ስንረዳ በዛ መነጽር እያየን ስንሰራ ካለም ጥርጥር የምናስበውን ነገር እናሳካለን ዛሃው ፓርቱ ሶስት ቁልፍ ኤሪያስ አሉት አንደኛው ሌቨሬጂንግ ነው ኢትዮጵያ ታሪክ አላት ኢትዮጵያ በጣም ብዙ ነገር አላት ዝም ብሎ እንደምንለው መባላት ብቻ አይደለም ከነዛ ወረቶች ከነዛ ኳሊቲዎች ከነዛ ጠንካራ ነገሮች መወሰድ አለበት ትናንትና አይረባም ገደል ይግባ የሚል አፕሮች ትክክል አይደለም ከትናንትና ጠቃሚ ጠቃሚ የሆነውን ነገር ተምረን ወስደን ለዛሬ ለነገ እንሰራበታለን እንጂ ትናንት ምንም ከሌለ ኢትዮጵያ የለችም ማለት ነው ነፃ መሆናችን ያልተገዛን መሆናችን በታሪክ ውስጥ ትርጉም ከሌለው ነገ ነፃ ለመሆን መሰቃየት የለብንም ነፃ መሆናችንን ቫሊዩ ከሆነ ግን አድዋ ሙዚየም ያስፈልጋል ማለት ነው ጄኔሬሽን መማር አለበት አድዋ ሙዚየም ሳትሰራ ጀኔሬሽን ነፃ መሆኑን ሳይማር ልክ አንድ አጀንዳ ሲወሰን የኢትዮጵያ አቋም አደለም ከአይምኤፍ ወስዳችሁት ነው የሚል ቁንጽል እውቀት አየር ሊሞላ ይችላል ለምሳሌ ታችኛውን ፓላስ ብንወስድ በተደጋጋሚ ተናግረናል በሚቀጥለው ዓመት ከክረምት በኋላ ይመረቃል ታችኛው ፓላስ በንጉሱ ጊዜ ተሰራ ነው በጣም ጥሩ ስራ ነው ከማርጀቱ እና ከመቆሸሹ በስተቀረ አሁን አድ የተደረገበት ቫልዩ ግን ቤተ መንግስቱ ከነበረው ይዞታ ይበልጣል ምንም ጥርጥር የለውም በጣም ሰፊ ግንባታዎች ተካሂደዋል እዚህ ግንባታ ውስጥ አምስት አስር የሚጠጉ ፓርትነርስ አሉ በተወሰነ ደረጃ የፈረንሳይ መንግስት አግዞናል በተወሰነ ደረጃ ግለሰቦች እየፈራረሱ ቤቶች ጥንታውያን ቤቶች በጣም አስቦ ጠግ ነው ሬስቶራንት አድርገዋል። እዛ ግቢ እንደምታውቁት ፍሉሃ አለ ያን ፍሉሃ ሁለት ሶስት ሰዎች ይጠቀሙበት ነበር አሁን የኢትዮጵያ ህዝብ መጠቀሚያ እንዲሆን ስለታሰበ በጣም ሞደርን የሚባል እስፋ አለው ሂስቶሪካል ነገር አለው በርካታ ነገር አለ ግን ቅድም ባነሳሁላችሁ ኢኖቬቲቭ በሆነ አፕሮች ሰራ ነው እንጂ ምንም አይነት ከመንግስት ገንዘብ ጋር የሚያያዝ ጉዳይ የለውም ለምሳሌ በተደጋጋሚ ጫካ ይነሳል ጫካን እንኳን ጨርሶ ማሳየት ነው ጥሩ የሚሆነው አሁን ጫካ ላይ ሰዎች ለጉብኝት ይሄዱና ቤት ይፈልጋሉ ዋሻ የጠቅላይ ሚኒስትሩም ቤት ይፈልጋሉ የታለ ቤቱ ይላሉ ጫካ ላይ የግለሰብ ቤት መስራት አልጀመርንም አላማው እሱ አይደለም አላማው ይሄ የዲንጋይ እና የአስፋልት ብቻ የሆነውን ከተማ ተጨማሪ አየር የሚያገኝበትን ፓርት መጨመር ነው ጫካ ይሰራን ያለነው 5 ስታር ሆቴል ነው ጫካ ይሰራን ያለነው ሞል ነው መሰብሰቢያ አዳራሽ ነው ኢንፍራስትራክቸር ነው ከጥቂት ተዋት በኋላ ከፍትላችኋለን ብዙ አሉ ባልታ አለ በውስጥና በውጭ እሱን ዝም ብለን ስራችንን ስንገልጠው ስንገልጠው ስለሚታየን ስንገልጠው ይታያል ችግር የለውም ለምን ፐርፐዝ እንደሚሰራ ያን ይታያል አንደኛው ሌቨሬጅ ማድረግ ከትናንትናው ወረት ጠቃሚ ነገር መውሰድ ነው ሁለተኛው ብልድ ማድረግ ነው መገንባት ነው ደግሞ ትናንትና እኛ ነፃ ወጣን እኛ እንደዚህ ነበርን እያሉ እየተረቱ መኖርም አይደለም አዳዲስ ነገር መገንባት ያስፈልጋል በሁሉም መስክ ከትናንት መማር አዳዲስ አስፈላጊ ነገሮች ደሞ እየጨመሩ መሄድ ያስፈልጋል ያንን ካላደረግን ተቋም ማንገነባ ከሆነ ፕሮጀክት አዳዲስ ፈጥረን ማንሰራ ከሆነ በነበረው ብቻ ተቸክለን ከተቀመጥን ነገን አስበል እንሰራ አንችልም። ሶስተኛው ክሪቲካል ዘሃው ፓርት ግን ሊፍሮጊንግ ነው ኢትዮጵያ አሁን በምትሄድበት ፔስ ከሄደች በ 60 ዓመትም ቢሆን የምናስብበት ደረጃ አንደርስም ሊፍሮግ ማድረግ አለብን አንዳንዱ ነገር ላይ ዝላይ ላይ ያስፈልጋል ለውጡ ሲመጣ በ 2 መካከል የሚሰቃይ ቴሌኮም ነበረን ዛሬ የሚወራው ስለ ፋይፍ g ነው ይሄ ሊፍሮጊንግ ነው ስቴፕ ባይ ስቴፕ ቢባል አፍሪካ ስኪደርስ ቢባል ሌላ ሀገር ምን ድረስ ቢባል አናሳካው ሞባይል ባንኪንግ ሊፍሮጊንግ ነው ስንዴን በሚመለከት ምርቱ አይደለም ሊፍሮጊንግ ቲንኪንግ ነው ቶውቱ ነው የስንዴ እሳቤ ከውጭ የሚገባውን ስንዴ እናቆማለን አይደለም የሚለው። ስንዴ ኤክስፖርት እናረጋለን የምግብ ሶቨንቲ እናረጋግጣለን በስንዴ የምትረዳ ኢትዮጵያን እናስቆማለን ነው የሚለው እሳቤ በጣም ትልቅ ነው ሊፍሮጊንግ ነው መሆን የነበረበት አስር ኩንታል ትገዛለ እሱን ተካ ነበር እንደዛ አደለም ሀሳቤው መሸጥ እንችላለን እርዳታ ማቆም እንችላለን ይሄ አሁን የምንገባበት ሪፎርም የሶስተኛው የሊፍሮጊንግ አካል ነው ያንን ካደረግን ምንም ጥርጥር የለውም ብልጽግና እናረጋግጣለን ካልሆነስ መንደፋደፍ ነው ይሄን ለማድረግ አስቻ ሁኔታ ኢትዮጵያ ውስጥ አለ ፖለቲካል ላንድስኬፕ ይመቻል የኢኮኖሚ ስርዓቱ ይመቻል የሰው ኃይላችን ያለበት የውቀት ደረጃ የብቃት ደረጃ የኮሚትመንት ደረጃ ያስችላል ወይ ኢነብለርስ አሉን ወይ የሚል ጥያቄ በጣም ክሪቲካል ነው አለበለዚያ ዊሽ ሊስት ነው የሚሆነው ኢነብለርስ በጣም በርካታ ጉዳዮች ቢነሱም ሶስት ቁልፍ ጉዳዮች ግን የተለዩ አሉ አንደኛው ኤጁኬሽን ነው ኤጁኬሽን ዝም ብሎ ሳይሆን ኤርሊ ኤጁኬሽን ስንት ዓመታችን ነው አሁን የትምህርት ሮድማፕ ሮድማፕ ካል መለስ ብላችሁ የዚህ አጠቃላይ ለውጥ አካል ነው ኤርሊ ኤጁኬሽን ላይ ካልሰራ ንበቀር ኢኮኖሚ በምንለው ደረጃ ቢሆን የሚሸከመው አቅም የለም ኤል ኤጁኬሽን በሚመለከት ባለፉት አምስት ስድስት አመታት ከ30 በላይ ኪንደርጋርደን የህፃናት መዋለ ህፃናት ተገንብቷ ኢትዮጵያ ውስጥ 30 ሺ በላይ እዛ የተማረ ሰው አምስት አመት ስድስት አመት 7 ዓመት ላይ ትክክለኛው ዘር የተዘራበት ሰው ነው አገር ወዶ የሚጠብቀው በሚል ሳቤ ማለት ዩኒቨርሲቲ ላይ ያሁሌ የምታውቁት ነው ከፍ ሲል ለመወጣቶችስ ፋይ ሚሊየን ኮደርስ እንዴት ነው የምታዩት ፋይ ሚሊየን ኮደርስ እንኳን ተግባሩ ህልሙና ቅጀቱ እኮ በቂ ነው የስንት አገር ፖፕሌሽን ነው ፋ ሚሊየን ህዝብ ማለት ፋ ሚሊየን ወጣት ኮደርስ አስተምረን በሀገር ውስጥም ኢንተርናሽናሊም የቤት ሰራተኞች ከምንልክ የተማረ ስኪልድ ሰው ብንልክ ያዋጣል በሚልቁ አምስት ሚሊዮን ወጣት በተለያየ የኮዲንግ ኤሪያ ላይ እንዲማር ሰፊ ስራ ተጀምረዋል ይሄ አምስት ሚሊዮኑ በጣም ባጭር ጊዜ ከፈጠን ሊጠናቀቅ ይችላል ከታች የማይጣውና መካከል ላይ ያለው ይሄ ሲዘጋጅ የኢኮኖሚ እድገቱን የሚሸከመው ትውልድ ይፈጠራል በምን በኤጁኬሽን አንዱ የነብለርስ እሱ ነው ጄኔሬሽን ላይ መስራት የትምህርት ኳሊቲ የሚያጨቃጭቀን ፈተና የሚያጨቃጭቀን ከዚህ ጋር የሚያያዝ ነው ሁለተኛው አይነብለርስ ፖሊሲ ነው ዝም ብሎ የተደፋፈኑ ፖሊሲዎች አሉ ፕራግማቲስት ያልሆኑ የአይዲዮሎጂ እስረኛ የሆኑ የእኛ መስመር የእኛ ሀሳቤ ያሉ የኢትዮጵያን ልማትና ጥቅም ያላስቀደሙ የፖሊሲ እሳቢዎች ነበሩ በጣም በርካታዎቹ ተቀይረዋል በማክሮ ኢኮኖሚክ ረገድ የሚታዩ በሴክተር ረገድ የሚታዩ ለምሳሌ ኢንዱስትሪን ብቻ ብንወስድ ግለሰቦች ፋብሪካ ፕላንት ከማድረጋቸው በተጨማሪ ኢንዱስትሪያል ፓርክ ብለን ጀምረናል በሊ ፍሮጊንግ ቴክኖሎጂካል ኢንዱስትሪያል ኢንቫይሮንመንት ንፍጠር ናኖ ቴክኖሎጂ ሮቦቲክስን አፕላይ እናደርግ ፍሪ ትሬድ ዞን ፈጥረን እንደ ሲቲ ያሉ ኢንዱስትሪዎች ንፍጠር ብዙ ገንዘብ ሳናወጣ ሳንበደርበት ኢንዱስትሪያል ፓርክ ብድር ነው እንደምታውቁት ተበድረን እንደገና ደግሞ የታክስ ፎይታ ክፈሉ ስንባል ኢንዱስትሪ ምንም አያመጣም ፍሪ ትሬድ ዞን ግን ባህሪው እንደዛ አይደለም ባህሪው እንደዛ አይደለም ያ የፖሊሲ ለውጥ በኢንዱስትሪ ረገድ ሊፕሮግ ለማድረግ የሚያግዘን ነው ግን በፖሊሲ ያላወጣናቸው እኛ ዛሬ ያላወቅናቸው ያልገቡን ጉዳዮች አሉ ይኖራሉ አውቀን አልጨረስንም ሶስተኛው ፈንዲንግ ነው ኢትዮጵያ ትበልዝቅ ቤት ትቀይር እርሻ ትቀይር ቱሪዝም ትቀይር ፈንድ ከሌለ ይሄ ሁሉ ነገር ሊሳካ አይችልም የፈንዱ ምጭ አንደኛ መንግስት ነው መንግስት ኢንተርቬንሽኒስት ነው አስፈላጊ በሆኑ ኤሪያ ላይ ኢንተርቪን የሚያደርግ ኢንተርፕርናል መንግስት ነው ስራ የሚፈጥር ሀሳብ የሚፈጥር ሰርቶ የሚያሳይ ነው እንጂ ቁጭ በሚጠብቅ አይደለም ሁለተኛው ፕራይቬት ሴክተሩን ኢምፓወር ማድረግ አለብን ፕራይቬት ሴክተር ባለፉት አራት አምስት ዓመታት አጠቃላይ ዲስፐርስ ከሚደረገው ብድር ውስጥ ሰባ 8 ፐርሰንት ለፕራይቬት ሴክተር ይሰጥ ተሞክሯል ታውቃላችሁ። ብዙ የራሱ ጣጣ ቢኖርበትም አሁን የምንወስደ የፖሊሲ እርምጃ ያንን በብዙ መንገድ ያሻሽላል ያንኑ ውሳቤ ያሻሽላል ከፕራይቬት ሴክተር ውጭ ደግሞ ከየትኛውም አካል የሚገኝ ሪሶርስ ካለ ለቅሞ ልማት ላይ ማዋል ለቅሞ ማሸሽ አይደለም ለቅሞ ለትውልድ በሚጠቅሙ ነገሮች ላይ ማዋል ከየትም የተገኘ ሪሶርስ ፕሮፐርሊ መርተን ጥቅም ላይ ካዋል ነው ለብልጽግናችን መስፈንጠሪያ ሊሆን ይችላል ፈንዲንግ ላይ ማናስብ ከሆነ ከየት ሪሶርስ እንደምናመጣ ማናስብ ከሆነ ሌላ ሁሉ ህልማችን ቅጀት ሆኖ ይቀራል ይሄ ዴቨሎፕመንት ይመደመር በግልጽ ሮድማፑን አስቀምጦታል ምንም አዲስ ሀሳብ የለበትም። ይሄን ሁሉ ሲያወራ ግን ከግል ከመንግስት ከተለያየ ኃይሎች ገንዘብ አምጥቼ ፖሊሲ አሻሽዬ ኤጁኬሽን ላይ ሰርቼ ብልጽግና አረጋግጣለሁ ኢነብለርስ ናቸው ኢትዮጵያ መሬት አላት ውሃ አላት ኢነርጂ አላት ከፍተኛ ማርኬት አላት ልታምር ትችላለች ብሎ ሲያስብ ምንም ቻሌንጅ የለውም ይሄ ነገር ፈተና አልቦ ነው ብሎ አያስብም ቻሌንጆች አሉት አንደኛ ኢንቨስትመንት ጋፕ ነው ቅድም ለተነሳው ከፍተኛ ኢንቨስትመንት መሳብ ስንችል የኢንቨስትመንት ጋፕ አለ ይሄን በሁለት መንገድ መቀየር አለብን ኢትዮጵያ ውስጥ አንድ ሺ አስር ሺ ሀያ ሺ ኢንቨስተር አንፈልግም ዝም ብሎ አንድ ሚሊዮን ብር እያመጣ መሬት የሚወስድ ኢንቨስተር አንፈልግም የምንፈልገው ነገር መቀየር የሚችል ኢንቨስተር ነው መቶ ከሆነ መቶ ፕራክቲካሊ ለውጥ የሚያመጣ ሁላችን ተረባርበን የምናግዘው ኢንቨስተር ነው እንጂ ቀጥታ ሰተት አድርጎ መሬት የሚያሰጥ መሆን የለበትም አሁን ማረም ያለብን መጠንቀቅ ያለብን አንዱ ነገር ይሄ ነው ቅድም የተነሳው መጣበታለው የኢትዮጵያ ኢኮኖሚ እና የሌሎች አፍሪካ ሀገራት ኢኮኖሚ በፍጹም አንድ አይደለም የኢትዮጵያ ኢኮኖሚ 9 ጠና ፐርሰንት የኢትዮጵያውያን ኢኮኖሚ ነው የኛ ኢኮኖሚ ነው የኛ ኢኮኖሚ የሚሸከመውን ነገር ሌሎች ጋር እንዲሸከሙ ማስቻል ያስቸግራል ነገር ግን ወደ የመጣ ይመጣ የኢንቨስትመንት ፍላጎት መንግስት መሬት ስላለው ስለሚሰጥ ዶላር ዚጋ 50 ዚጋ መቶ ስለሆነ ያለመጠቀም መጠቀም ከሆነ ዋጋ የለው አቅም ያለው ነገር የሚቀይር ኢንቨስተር መሆኑ መረጋገጥ ይኖርበታል ኢንቨስትመንት ጋፓለን ሲባል ትንሹም ትልቁ ማግበስበስ እንዳይሆን ማለት ነው ሁለተኛው ኢንፍራስትራክቸር ጋባለን መንገድ የለም መብራት ጀነሬት አድርገን በየቤት ማድረስ አንችልም ኤርፖርት በቂ የለም ይሄ ወደ ባልባ ሀገር ነው ሎጂስቲክስ በጣም በጣም ቁልፍ ነው በንግድ ስርአት ውስጥ ኢንፍራስትራክቸራችን አንዱ ዳውንሳይድ ነው ለዚህ ጉዳይ እንደ ችግር የምንወስደው እንደ ቻለንጅ የምንወስደው ጉዳይ ነው ሶስተኛው የተቋማት አቅም ነው ተቋማት አቅም የላቸውም ኢንስቲቱሽንስ የተሰጣቸውን ተልኮ ለማሟላት የሚያስችል ብቃት ቴክኖሎጂ አሰራር አልፈጠሩም። ሰው ይሾማል ተቋሙን ሳይቀይር እንደው መንግስት እኮ እያለ ይውላል የራሱን ስራ ሳይሰራ ማለት ነው ቤቱን ያደሰ ሰው ነው ጎረቤት ላይ ቫሉ አድ ማድረግ የሚችለው ቤቱን ያላስተካከለ ሚኒስትር ያላስተካከለ የስራ ኃላፊ ስለሌላው ባይናገር ነው የሚሻለው መጀመሪያ የራስን ማስተካከል ሁሉም የራሱን ካስተካከለ ሲደመር አገር ተቀየረ ማለት ነው የተቋም ችግር አለ እዳ አለ ይሄ እኮ የኢትዮጵያ ህዝብ ማወቅ ያለበት ይሄ እዳ ኮንሴሽናል ቢሆን ኖሮ ኮመርሻል ባይሆን ኖሮ ምናልባት በተወሰነ መንገድ እንፈታዋ ይሆናል ኮመርሻልም ሆኖ ለታለመለት አላማ ሙሉ በሙሉ ውሎ ቢሆን ኖረው መቶ ብር አመተን ለስራው አውለም ቢሆን ኖረው ኮመርሻልም ሆኖ ባቀርናው ጊዜ ጨርሰም ቢሆን ኖረው ኮመርሻልም ሆኖ መክፈል እንኳ ቢያቅተው ራሱ ማስተዳደር ቢችል ኖረው የኢትዮጵያ ጅቡቲ ባቡር እኮ ከተናንተና ድረስ ሰብሲዲ ይደረጋል ራሱ ራሱ ረን ማድረግ አይችልም እንኳን ዳሊ ከፈል አበባ ላይት ሬልዌይ ኮ ዛሬ ዛሬ አንድ ግለሰብ ባስና አይሱዙ ገዝቶ መንግስትን ደጉመኝ አይልም የራሱን አይሱዙ ጠግኖ እንዳጅ ሞልቶ የሚሰራበት እኛ 100 ሶፍ ሚሊዮን ያወጣንበት ባቡር ከተማውን ከማበላሸቱን በላይ ራሱ ማስተዳደር አይችልም እዳም ከፍለን ለሱም በየወሩ በየአመቱ እየደጎምንም ይኖረው እንደዚህ አይነት ብድሮች ኢትዮጵያን ገለዋታል እነዚህን ብድሮች የሆነ ቦታ ላይ ማስተካከል ካልቻን ችግር ነው እዳ በሚመለከት መለከት ባለፉት ስድስት አመታት በየትኛውም ዓለም አቀፍ መድረክ አፍሪካ ዩኒየን ጨምሮ እዳ እዳ ያላልንበት ጊዜ የለም እንደምታውቁት እና አሁን 4.9 ቢሊየን ዳላር እዳ የሚቀንስ ነገር ሲመጣ አሰ ነገር እንኳን ጥሩ ናት ችግሩን እንጂ አይባልም ደምሮ እንዴት ይጣላል 4.9 ቢሊየን ማለት እኮ ህዳሴ ማለት ነው ሰዎች ከመሬት ተነስተው የህዳሴን መገንቢያ የሚያክል ገንዘብ እንካችሁ ሲሉን እንዴት ነው አቅልለን የምናየው ባይሰርዙት እሳ እንከፍላለን ግድ ነው ከፈልን እኮ ባለፉት አምስት ስድስት ዓመታት ኮሮናም እያለ ጦርነትም እያለ ከአስር ቢሊየን ዳላር በላይ የመንግስት ብቻ አየር መንገድ ቴሌኮም አይጨምርም የመንግስት ብቻ ከአስር ቢሊየን ዳላር በላይ ወዳ ከፍለናል መክፈል ግድ ስለሆነ አሁን እዳ ሰረዝ የሚያላግጡ ሰዎች የሚገርሙት ሰላሳ ሚሊዮን ዩሮ ለቦንድ አንከፍልም ያኔ ስንል ኢትዮጵያ ዲፎልት ታደረገች አቸቼ ገዳይ ያሉ ሚደንስ ሰዎች ናቸው አሁን መልሰው ደግሞ እንዴት ተሰረዘ የሚሉት ማለት በነገራችን ላይ ያኔ 30 ሚሊዮን አንከፍልም ያልነው የዩሮ ቦንድ የዚህ ሪስትራክቸሪንግ አካል እንዲሆን ግፊት ለመፍጠር ነው ምን አገኘን ኢትዮጵያ አንድ ሚሊዮን ገደማ ይሮት ተበድራለች የሆነ ጊዜ በዚህ ሽግሽግ አሁን በተፈጠረው ነገር ቢያንስ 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 ያ አንድ ሚሊየን ወደ 800ሺ ዝቅ ብሏል ይሄን ለማትረፍ ነው ሰላሳውን እምቢ ያል ነው 800 ሚሊየን ማለቴ ነው ያንኔም ቢባንልና የዚህ አካል ባይሆኑስ እሱም በተለየ መንገድ አንድ ላርጉት ሊባል ይችላል የለም ነው የምናየው ስላል አሁን እዚህ ውስጥ ገብቶ ቢያንስ 200 ሚሊዮን ዶላር ሴቭ ማድረግ ተችሏል ቢያንስ ነው ያልኩት ናይን ዳላር እዳችንን ማሸጋሸግ በጣም ጥሩ ነገር ነው ግን በቂ አይደለም ዓለም የተረጋጋች እንድትሆን ዓለም በትክክለኛው ትራክ እንድትሄድ አላአግባብ እዳ የጫኑ ሀገራት መሰረዝ አለባቸው አሁን ማቋማችን እሱ ነው መሰረዝ አለበት የእኛም የሌሎች አፍሪካ ሀገራት አሁን መሰረዝ አይደለም ሽግሽግ ነው ሽግሽጉ በራሱ ግን ትልቅ ድል ነው በስንት ልመና በስንት ጭቅጭቅ በስንት ውዝግብ የመጣ ድል እኮ ዛሬ የአይምፍ የምና የሚባለው በነገራችን ላይ ኢኮኖሚስቶች የኢትዮጵያ ኢኮኖሚስቶች እዚህም ያላቸው ወልድ ባንክ ና ልክ እኛ በቃ ስንቢ ስንላቸው እነሱ የሚጠፉ አይነት ነገር እንደዛ እኳ አደለም ወልድ ባንክ የሚሰራ በጣም ብዙ አለም አለ እና ወልድ ባንክ ልክ እኛን ወደ እነሱ ጉዳይ ማስገባት ለእነሱ የመጨረሻ ድል አድርጎ የሚወስድ እሳቤ ትክክል አደለም እንደዛ አደለም ነገር እየው ሌላው ቻሌንጅ ፎሬን ኤክስቼንጅ ነው ዶላር በሚመለከት ኤክስፖርታችን ችግር አለበት አብዛኛው በኮንትሮባንድ ነው የሚወጣው በቂ ዶላር አናመነጭም ፍላጎታችን ደግሞ ትልቅ ነው የሀገር ውስጥ ምርት መጠቀም ላይ እንደ ማህበረሰብ ይቀረናል ገና በዚያ ምክንያት የዶላር ፍላጎታችን ከፍተኛ ነው በፍላጎትና አቅርቦት መካከል ቅድም ተነሳው ከፍተኛ ክፍተት አለ ያ ለመሙላት ፕሮዳክቲቪቲ አንዱ መንገድ ቢሆንም እኛም ማናመርታቸው ጉዳዮችን ደግሞ ለመግዛት የሚያስችል አቅም መፍጠር ይጠይቃል የኢትዮጵያ ኤክስፖርት ችግር አለበት አንዳንድ ሀገራት ኤክስፖርት ኦሪየንትድ ብለው መቶ ፐርሰንት ለውጩ ዓለም ታሳቢ አድርገው ያመርታሉ አንዳንድ ሀገራት ደግሞ በአፍሪካ ያመርቱና ምርጥ ምርጡን ኤክስፖርት አድርገው ትንሽ ዝቅተኛ ኳሊቲ ያለውና የማይረባውን ሎካል ይጠቀማሉ አፍሪካ ውስጥ እኛ ጋር ተመልከቱ ቡናን ቡና እኮ በአለም ላይ በጣም ከሚጠቀሙ ሀገራት አንዷ ኢትዮጵያ ነች ቡናውን ጠጥተን ጠጥተን ሲተርፍ እኮ ኤክስፖርት የምንለው ብዙ ሳንጠቀም ኤክስፖርት የምናደርገው ምናልባት አበባ ካልሆነ በቀረ ሁሉም የእኛ ኤክስፖርት አይተሞች ሎካሊ የምንጠቀምባቸው ናቸው ሁሉም ነገር ተጠቅመን ካበቃን በኋላ ትርፍ ነው ምን ኤክስፖርት ኦሪንተድ የሚባለው እንደዛ አይደለም ሳትጠቀም አምርተህ ሽጠህ በዶላሩ አምናን የሚያስፈልጉን ጉዳዮች ማሟላት ነው ይሄ ጉዳይ እንደ ቻሌንጅ ይታያል ምንም እንኳን የበለጸገች የተለወጠች ሀገር መፍጠር ብንፈልግም ችግሮች ደሞ አሉብን ጠንካራ ጎንስ አሉ ይታወቃሉ እነሱ መግለጽ አያስፈልግም። መተው ይሻላል ኢኮኖሚክ ኦፕን አፑን በሚመለከት ግን በጣም ይገርመኛል የኢትዮጵያ ምሁር ኢኮኖሚክ ኦፕን አፑን በሚመለከት ሁለት ሶስት ፋክቶች እንመልከት አንደኛ አይኤምኤፍ ከኢትዮጵያ ጋር በፕሮግራም መስራት የጀመረው በ1948 ነው በጃንዌሪ ጊዜ በኤርባስ ሳይሆን በዳኮታ እየመጣ ማለት ነው ቀናት እየፈጀበት ከንጉሱ ጋር በነበረው ፕሮግራም ከብዙ ድርድር በኋላ 1948 የዛሬ 70 ምናምን ዓመት ማለት ነው ንጉሱ ያገኙት ገንዘብ 300,000 ዶላር ነው የመጀመሪያው ፕሮግራም በመንግስቱ ጊዜ በደርግ ጊዜም ሁለት ፕሮግራሞች ነበሩ ያልነበር እንዳይመስላችሁ ማለት ነው በዚያ ጊዜ ደግሞ 8 ሚሊዮን ዶላር ተገኝቷል በእንደዚህ አይነት አሬንጅመንት በኢህአደግ ጊዜ ስትራክቸራል አድጀስትመንት የሚባል ሳፕ ታስታውሱ ከሆነ የምታውቁ ሰዎች ፒአርዲፒ የሚባል ሶስት ፕሮግራሞች ነበሩ ኢህአደግ 88 ሚሊዮን ዶላር ገደማ አግኝቷል ከዚህ ፕሮግራም ምን አድርጎ ሃምሳ ት ፐርሰንት ዲቫሉዌሽን ሰርቶ 58ት ፐርሰንት ዲቫሉዌሽን ሲሰራ ያኔ ፍሎት ቢደረግ ኖሮ ይሁሉ ስቃይ ዛሬ የለም አዲስ ክስተት በቃ ተደርጎ ማያቅ ነገር አሁን የመጣ አድርጎ የሚያስቡ ሰዎች ይገርሙኛል ወደኋላ እንዴት ዳታ እንደማያዩ ሲሰራ ነበር ፕሮግራም የእኛ ጊዜ ያለው ፕሮግራም ለየት የሚያደርገው ምንድን ነው አንደኛ ሆምግሮን ሪፎርም ፕሮግራም ስላለን እሱን ተቀበሉ ነው እሱን ተቀበሉ እሱን ተቀበሉ ዝም ብሎ ቀላል እንትን አይደለም ቀላል ቋንቋ አይደለም በውስጥ አለበት ዘረዝሩ ችግሩን ይሄም ሆኖ ግን ኢኮኖሚክ ኦፕን አፕ የሚል ዲሲዥን ይሄ መንግስት የወሰነው ከለውጡ ማክሲመም ከአንድ ወር በኋላ ብልጽግና የሚባል ፓርቲ ሳይፈጠር የኢህአደግ ስራ አስፈጻሚ በዚሁ አዳራሽ ውስጥ ኢኮኖሚያችን ኦፕን አፕ ካላደረግን በቀር መቀጠል አንችልም ብሎ ወስኗል ሚዲያ ዘገባም ተመልከቱ ቃለ ጉባኤም ተመልከቱ ለምን ወሰነ ሪዘርቫችን በጣም ዝቅተኛ ሆኖ ሁለት ሳዑዲ ና ዩኤ ዲፖዚት ያደረጉት ገንዘብ ብቻ የነበረው በዛ ጊዜ ለዛ ጠቅላይ ሚኒስትር ሀይለማርያም ምስጋና ይገባቸዋል ብዙ ብለው በሳቸው ጊዜ የመጣ ዲፖዚት ያ ዲፖዚት ባይመጣ ኖሮ ያኔም ኢኮኖሚክ ኮላፕሱ ያጋጥም ነበር ያውኛ ስለማናቀው ታሪኩን ካሆነ በቀር በዲፖዚት መቀጠል ስለማንችል ኦፕን አፕ ያስፈልጋል ብለን ሆም ግሮ ሪፎርም አጀንዳ አንድ ብለን ወደ ቴን ቢሊዮን ዳላር ገደማ አምጥተን በተወሰነ ደረጃ የነበረውን ጭንቀት ማስተንፈስ ችለን ነበር ኮሮና ጦርነት ምናም መተው ተባባሪ አካላትም እጅና እግራቸውን ሰብስበው ወደ ኋላ ባይመለስ በሆም ግሮ ሪፎርም አጀንዳ የምንሄድበት ስቴፕ ብዙ ርቀት ይወስደናል ቻለንጆች ተነበሩ ያልተገመቱ ሆም ግሮ ሪፎርም አጀንዳ ሁለት እነዛን ችግሮች በሚቀርፍ መንገድ ወጣ ማለት ነው ስለዚህ የጸደቀው ሪፎርም መንግስት ተቀይሮ አንዶር ወይም ወር ተኩል የመጀመሪያ የሃደግ ስብሰባ ስራ አስፈጻሚ የመራውት የመጀመሪያው አጀንዳ ኢኮሚክ ነው የመጀመሪያው አጀንዳ ዛሬ ምናምና ከዛ በኋላ መደመር በዝርዝር በፍኖት አስቀምጧል እንዴት አድርጎ ጉዳዩ እንደሚፈታ ሁለተኛ አፍሪካ ውስጥ አሁን የሚገርመው ነገር ኢትዮጵያ ከዓለም ክለብ ውስጥ ወጥታ ወደ ሌላ ቦታ እየገባች ቢሆን ኖሮ ቢያነጋግረን ባይከፋ ነበረ አፍሪካ ውስጥ ከአንድ እስከ አስር ትልልቅ ኢኮኖሚ ካላቸው ሀገራት እኛ በነበርንበት የተቆለፈ ኢኮኖሚ የሚሰራ ሀገር የለም ሁሉም ሀገር በማርኬት ይዳኛል እኛ ግን እዚህ ጋር ራሳችን አስረን በሌላ መንገድ ደግሞ በማርኬት ውስጥ አድቫንቴጅ መውሰድ እንፈልጋለን አብሮ አይሄድም ወደ ዓለም ተቀላቀልን እንጂ እኛ ከዓለም አልወጣንም አምስት ስድስት ከተዘጉ ሀገሮች ወጥተን ስራ እየሰሩ ና ወደሚያድጉ ሀገራት ስታግናንት ያልሆነ ኢኮኖሚ ወዳላቸው ሀገራት ነው የገባ ነው እንጂ በዚህ ሂደት እኛ ከሌላ ተአምር ተፈጥሮ ከዓለም ወጥተን ለብቻችን የተነጠልን አይደለም ሶስተኛ ሲኤፍቲ እኮ ፈርመናል በአፍሪካ ውስጥ ኮመን ፍሪ አግሪመንት ፈርመን አብረን እነግዳለን ብለን ዓለም አፍሪካ እየተዘጋጀ ባለበት ሁኔታ እኛ እንዴት ልንሰራ ነው ነገ አሁን በተሟላ መንገድ ሴፍቲ ስራ ላይ ቢውል እኛ በነበርን የንግድ አሰራር እንዴት አድርገን ነው ከኬንያ ጋር ከናይጄሪያ ጋር የምንነግደው እቃ ምንቀያየር ሎስ ነው ሴፍቲ ብቻ ደግሞ አደለም ደብሊቲዮ አክሴሽን ለመግባት ፎርዘላስ ቴን ይርስ ኢትዮጵያ ጥረት ታደርግ ነበረ አሁንም በጣም ብዙ ድርድሮች አሉ እንደምታውቁት እነዚህ ሁሉ ወደ አለም ገበያ ለመግባት የምናደርጋቸው ጉዳዮች እንደዚህ አይነት ቦልድ ዲሲዥን ካልወሰድን በስተቀረ ውሉ አድሮ ኢትዮጵያን ተጠቃሚ ያደርጋት ሌላው ግን አሳዛኝ ጉዳይ የኛ ወርቅ ስማግል ይደረጋል የኛ የቅባት እህል ስማግል ይደረጋል የቁም ከብት የኢትዮጵያ ቁም ከብት ጎረቤት ሀገር ሄዶ ኤክስፖርት ይደረጋል እና ለመዘረፍ እንዴት ይሄን ያክል ፍቃደኛ እንሆናለን በዚህ ምክንያት ያስፈልጋል ሳይሆን ቅድም ተነሳ የዘገየ ነው ግን እንደዚህ ትንሽ መጨከን ይፈልጋል አሁን ከኢትዮጵያ ውስጥ ከሚያስከትለው ችግር አንጻር የተነሳው ጉዳይ ሪሊ አዲስ ነገር ነው እንዴ የወሰን ነው አዲስ እኳ አልወሰን ነው በመጀመሪያ ደረጃ ኢትዮጵያ ዲቫሉዌሽን ዲቫሉት አደረገች ገንዘቧ የሚለው ስተት ነው እኛ ዲቫይት አደረግነም ዩኒፋይ ነው ያደረግነው ሁለት ገበያዎች ነበሩ አንዱ መቶ አንዱ 50 ሲራራቁ አደጋው ስለበዛብን ዩኒፋይ ይሁኑ ነው ያልነው ዲቫሉዌሽን ሳይሆን ዩኒፊኬሽን ነው ሁለተኛው ነገር ግን ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በብላክ ማርኬት የማይሰራ ምን ነገር አለ ልብስን ጨምሮ? ለመሆኑ ባንኮች የባንክ ፕሬዝዳንቶች እዚህ ያላቸው የፕራይቬት ባንኮች በብላክ ማርኬት አይዘረዝሩም ብር ኮሚሽን አይቀበሉም ኒፖቲዝም የለም በገበያ ነው የሚሰራው እንደዛ ነው ስራው ይህን ያክል የማይገባንማ አታርጉ እንጂ እንደዛ አይደለም ሌላው ቀርቶ ኮንትራት መንገድ ሲሰራ ኮንትራክት ሲሰጥ መንግስት ኮንትራክተሮች በብላክ ማርኬት ሂሳብ ነው ዋጋ የሚያስገቡት ምንም ስራ የለም ኢትዮጵያ ውስጥ በኖርማል በዚህ በ50 ብሩ የሚሰራ ስራ የለም ነዳጅ ይገዛል መንግስት ማዳበሪያ ይገዛል ከዚህ ውጭ ሁሉ ነገር ብላክ ማርኬት ነው ሁሉ ነገር አሁን ምን ተአምር ተፈጥሮ ነው ከ57 ተገባ ተብሎ ዋጋ የሚጨመረው እሱን እነጋገራለን ሁለተኛ ባንኮች ገበያ እያያችሁ ወስኑ ስላል ሰባት አርጉ 50 አርጉ 60 አርጉ አንልም ግን ትክክለኛ እርምጃ አይመስለኝም እኔ አሁን ሄዳችሁበት የዋጋ መጠን ዩኒፊኬሽን አያረጋግጥም እኛ ነው ብላክ ማርኬት እና በዋናው ገበያ መካከል ያለው ዲፍረንስ ሲግኒፊካንት መሆን የለበትም ኢንሲግኒፊካንት እናርገው ነው እንጂ ያለው እናንተ ስትገቡ እነሱ ከገቡማ ምን ይሄ ንግግር ይፈልጋል ማለት በቂ አይደለም የተሰራው ስራ ብላክ ማርኬትን የሚቀንስ አፕሮች መከተል አለብን አሁን ግን ኢትዮጵያ ውስጥ ለምሳሌ ቡና የሚሸጥ ሰው ልክ አዋጅ ማታ ዜና ሰምቶ ጠዋት አስር ብር የሚጨምር ምንም ሪዝን የለውም መዝጋት ነው እንደዚህ አይነቱን ጠንካራ በሆነ መንገድ ማስተካከል ይፈልጋል ክልሎች ሲሪየስሊ ፎሎ አድርጎ ይሄ ማለት ይሄ ለውጥ በፕራይቬት ሴክተሩ ላይ ምንም አይነት ቼንጅ አያመጣም ማለት አይደለም ቼንጅ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም ይሄ መዝረፍ ና መቀማት ግን አይፈቀድም አይፈቀድም ለዛ የተዘጋጀ ግብረ ሀይል አለ ከፍተኛ ቁጥጥር ይደረጋል እርምጃም ይወሰዳል ቅድም በእዳ ካነሳው በተጨማሪ የባንክ ሰዎች ስላላችሁ እዚህ በለሆሳስ ፍጹም አንስታ ያለፈችው የኮመርሻል ባንክ ጉዳይ እናንሳ ይሄ ሪፎርም አሁን የገባንበት ሪፎርም ያስፈልጋል ወይ አያስፈልግም ብለን ስንናገር ኮመርሻል ባንክ ያስፈልጋል ወይ አያስፈልግም የሚል ጥያቄም ማብሮ ማንሳት አስፈላጊ ነው ይሄ ሪፎርም ካልተደረገ ኮመርሻል ባንክ ይፈርሳል ይሄ ሪፎርም ካልተደረገ ኮመርሻል ባንክ ባንክ ሆኖ መቀጠል አይችልም ይሄ እውነት ነው እንዴት በምታውቁት ፖሊሲ 27% በወንድ በወንድ እየተባለ ኮመርሻል ባንክ ብር ሲሰበስብ ቆይቶ ቅድም ባልኩት መንገድ በጊዜ ያላለቀ ፕሮጀክት ላይ ሲያፈስ ስለቆየ ፕሮጀክቱ ገንዘቡን ለንግድ ባንክ መክፈል ስለማይችል ንግድ ባንክ በከፍተኛ በማይከፈል እዳ ተዘፍቋል ካልከፈለ ደግሞ ይወድቃል ምን ነበር በኛና በአበዳሪዎች ወይም በአይኤምኤፍናውል ባንክ የነበረው ጭቅጭቅ እኛ የእኛን ሪፎርም ካልተቀበላችሁ ልንሰራ አንችልም ካልንበት አንዱ ሪዝን ንግድ ባንክ ነው ምን ብለን ለንግድ ባንክ ተጨማሪ ሪሶርስ ፕላስፎር ማይነስ ሚሊየን ዳላር ኢንጀክት ካላደረጋችሁ ሪፎርምን አንቀበልም አለን ለምን ወሰድን ንግድ ባንክ ካልዳነ የሪፎርም ዋጋ የለው እና ባጭሩ ኮመርሻል ባንክ ኮመርሻል ባንክ መዳን ያለበት ተቋም ነው በጣም ኢምፖርታንት ኢንስቲዩሽን ነው በእኛ በመንግስት ፖሊሲ አሰራር ድካም ምክንያት ከፈረሰ ግን ፕራይቬት ባንኮች ቅድም እንደተነሳው ውስን አቅም ያላቸው የባንክ ላይ እምነትም ከተሸረሸረ እናንተን የሚያምናችሁ የለም እንኳን የእናንተ የመንግስት ፈርሷል ትጠፋላችሁ ማለት ነው ንግድ ባንክን ስናድን ሁሉን ባንኮች እንዳዳን መታሰብ አለበት ይሄ ሪፎርም አንዱ በጣም ቁልፍ መከላከላ የነበረው ንግድ ባንክን ማዳን አለብን የሚል ነው ሁለተኛ ውስ ሰብሲዳይዝ ማድረግ አለብን ድሃ የሚጎዳበት አፕሮች አንከተልም ብለን በጣም ብዙ ቦታ ላይ ተጨማሪ ሪሶርስ ያገኘንባቸውም አሉ የተስማማንባቸውም አሉ እኛ በእኛ ሂሳብ በጣም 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 የተሳካ የሚባል ድርድር ነው ያካሄድ ነው አጠቃላይ ውጤቱ ሲታይ ኢትዮጵያ ውስጥ የፖለቲካ ሪፎርም አካሂደን ሱማሌውን አፋሩን ቤኒሻንጉሉን ሁለተኛ ዜጋ አይደለህም የዚህ ሀገር ባለቤት ነህ በኢትዮጵያ ፖለቲካ ውስጥ ቀጥታ መሳተፍ አለብህ እንዳልነው ወሳኝ ውሳኔ ይሄ ሁለተኛው በጣም ትልቁ ውሳኔ ነው በጣም ትልቁ ውሳኔ ነው ይህን ምርጫ የሚያስብ መንግስት አይወስንም አመት ተኩል ምርጫ ያለበት መንግስት አይወስንም ይሄን ውሳኔ መወሰን እንስለው ትውልድን ካሰብክ ብቻ ነው የሀገር ብልጽግናን የምትመኝ ከሆንክ ብቻ እንጂ ከፊትህ ለአቃቂ የሚመች መድረክ ባለበት ሁኔታ የሚወሰን ውሳኔ አይደለም ችግር ስላለበት ይሄ ውሳኔ እንደ ኮሶ መዳኒት ነው የኮሶ መድኃኒት በጣም ነው የሚመረው እሱም ከመውሰድ አንዳንዴ ሊመረጥ ይችላል አሁን የወጡ ሰዎች እንዳሉ ጨካኞች ግን አንድ ይጨልጡና ያን መራራ ወስደው ኮሷቸው ይሽራል አሊያስ መላእክቱ ካልተወሰደ ያው መጣቆት ነው ችግሩ እኛ ችግር አለብን የምንወስደው የሪፎርም እርምጃ ደግሞ የመረረ ነው ባለንኛ ዝግጅነትና አቅም መራር ነገር አለበት ያን መራር ነገር ውጠን በሽታችን እንዲፈወስ ካላደረግን በቀር በቀጣይ የምናስበውን እድገት ልናረጋግጥ አንችልም ይሄ በመቶዎች የሚቆጠሩ ኤክስፖርቶች አነጋግረናል ዝም ብለን ዘለን የገባንበት ጉዳይ አይደለም በጣም ብዙ የዓለም ሙያተኞች ጋር ተወያይተንበታል በዚህ ሪፎርም የሚጎዱ ሰዎች የሉም ወይ ይሄ ሪፎርም በትሩን የሚያሳርፍባቸው ዜጎች የሉም ወይ በኢንፍሌሽን መልክ የተነሳው ማለት ነው አሉ ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም ችግር አለበት በጣም ብዙ ጥቅም ስላለው ነው እንጂ ወሰድ ነው ችግር አለበት እነማን ይጎዳሉ አንደኛ መንግስት ሰራተኛ ለምን አንድ ሺ አምስት ብር ደሞዝ የሚበላ ሰራተኛ አለው መንግስት 1ን ብር በአሁኑ ደሞዝ ማሻሻያ ከዘጠና ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል ከ 9 ጠ ቢሊየን ብር በላይ ምን አይነት አፕሮች ተከተል ታች ያለው ብር የሚበላው የመንግስት ሠራተኛ 3 ስት እጥፍ ደሞዝን 3 በኢትዮጵያ ታሪክ ታይቶ አይታወቅም ላይ ያለውን እስከ 25 ሺህ በላይ ያለውን ለጊዜው ታገሰናል ነው የጨመር ነው ታች ለሚጎዱት ይሄ ሪፎርም ይጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ትንሽ ሻልሻል ያለና ለተተሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን ይበቃቸዋል ማለት አይደለም እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው እና ተሿሚዎች ምናምኖች ብዙ ላይ ያገኙ ይችላሉ ታች ግን አርገናል ይሄን ነው እንደ የተከተሉት ችግር ተፈጠረ ያላችሁበት ሀገር እንደዛ እኮ አይደለም ችግር የተፈጠረባቸው ሀገራት የደሞዝ ጭማሪ የሚጀምረው እኛ ሰፈር ነው እንጂ ታች አይደለም የእኛ ኦፖዚት ነው ለዚህ ነው አንዳንድ ሀገራት አድንቆ የቀረቡት አፕሮቹ ድሃን በመጉዳት ሳይሆን የድሃን ጉዳት ለመጋራት የፈቀደ ስለነበረ ነው ሁለተኛ ተጎጂዎች አርሶ ምርቱን በኖርማል ዋጋ ሽጥ ኢንፍሌሽን እንዳታመጣ እያል ነው ማዳበሪያውን ግን በውጭ ዶላር ምክንያት ስለሚጫንበት ማዳበሪያ ሰብሲዳይዝ ማድረግ እንቀጥላለን አርሶ ካላገዝ ነው በቂ ምርት አናገኝም ለዛስ ቢሊየንስ ይወጣል ሶስተኛ ነዳጅ ነዳጅ በብዙ ሴግመንት ሊከፋፈል ይችላል አንዳንዶቻችን የማይጎዳን መግዛት የምንችል ልንሆን እንችላለን ግን ትራንስፖርት ላይ ሸቀጣ ሸቀጥ ላይ ያለው ፓርት ጉዳት ስለሚያመጣ ለነዳጅ ድጎማ ብቻ መቶ ቢሊየን ብር ገደማ መንግስት ያወጣል ምን ማለት ነው ቀለል ለማድረግ ሁላችንም ነዳጅ የምንገዛው ከአረቡ አለም ነው ይታወቃል እኛም ብዙ አፍሪካ ሀገራትም ከገዛን በኋላ ብዙዎቹ ወደብ አላቸው ለወደብ አይከፍሉም። እኛ ላንድ ሎክድ ነን ያንን ውሃ ተሸክመን ለማምጣት ብርን ከፍላለን ለወደብ ከፍለን ከአንድ ሶርስ ገዝተን የኛ የነዳጅ ዋጋ ግን ሰፈራችን ካለው ዋጋ ቢያንስ እንጂ አይበልጥም ወደብማ ቢኖረን አስቡት እንግዲህ ላንድ ሎክድ ሆነን ተጨማሪ ኮስት ኢንከር እያደረገን ቢሆን ሰብሲዳይዝ አድርገን ሰው እንዳይጎዳ ለማድረግ ጥረት ይደረጋል ማንን ይጠቅማለ በጣም ብዙ ሰዎች ፕራይቬት ሴክተር ላይ ያሉ ሰዎች ነጋዴዎች ሰራተኞች ሁላችን ይነካል ማለት ነው እነዚህን እጃጠር ሰዎች ሪፎርሙ ጠንካራ ዱላ እንዳያሳርፍባቸው መንግስት ቢሊየንስ አውጥቶ አሁን ሰብሲዳይዝ ያደርጋል ከስድስት ወር ባደሞ ይገመግማል ይገመግማል ዳሃን የሚጎዳ ሪፎርም አንሰራምኛ ዳሃ ተኮርንን ድሃን እየጎዳን መንገድ አንሰራም ድሃን በሚጠቅም መንገድ ሪፎርሙን እንመራዋለን ሁለተኛ በጣም ይጎዱ ሰዎች አሉ ብዙም ማይነገርላቸው ከፍተኛ ጉዳት የሚደርስባቸው ሰዎች አሉ ኮንትሮባንዲስቶች በጣም ይጎዳሉ ወርቅ ማጭበርበር ይቸገራሉ ቅባትህል ማጭበርበር ይቸገራሉ ከጎረቤት አገር ጋር ማሻጠር ይቸገራሉ ማርኬቱ እዚያም እዚህ የሚኩል ከሆነ ሰው በባህሪው ቢፈልግም በአብዛኛው ሌጋል መንገድ ይከተላል ኮንትሮባንዲስቶች ስለማይመቻቸው ዩቱበር እየገዙ ሊንጫጩ ይችላሉ ግን አያስቆሙንም ነው ማስቆም አይችሉም ዳህ እንዳይጎዳ እንሰራለን እነሱን ደግሞ እንመክራለን እስካሁን የዘረፋችሁት ይበቃል አሁን ወደ ህጋዊ መንገድ ግቡን ላቸዋለን አፕሮች እሱ ነው እንጂ ይሄ ነገር ሲመጣ ጣጣ አለው ብሎ የሚንጫጫ ሰው ጉዳት የሚያርፍበት ሰው የለም ማለት አይደለም አንዱ ደሃው ነው አርሶ አደሩ ነው በከተማ የሚኖር ድሃም በሴፍቲኔት መደጎም አለበት በከተማ የሚኖረውም ድሃ ይጎዳል ለሱም በቂ ይቀዳለን ከዚያ ውጭ ግን ኮንትሮባንዲስቱም ወደ ህጋዊ መንገድ ግባ የኢትዮጵያን ወርቅ የኢትዮጵያን የቁም ከብት የኢትዮጵያን ቅባትል አታሽሽ ምክሩ እሱ ነው ካልሆነስ ህግ ለማስከበር እንሰራለን ይሄ ሪፎርም የመሳካት ውጤቱም ያለ መሳካት ውጤቱም በእኛ እጅ ነው ያለው ወሳኙ እኛ ማን ዋና ዋና አክተሩ ለምሳሌ አርሶ ጨክኖ ማምረት አለበት በኮሮና ጊዜ መሬት ጦም ማደር የለበትም እንዳልነው ምርትና ምርታማነት ማደግ አለበት በገጠር በከተማ የጓሮ አትክልት ያልነው መስፋት አለበት ምርት ካደገ ይሄን ትልም ለማሳካት በከፍተኛ ደረጃ ያግዘናል ሁለተኛ ኤክስፖርተሮች በዚሁ ዶላር ምክንያት ለምሳሌ ዘንድሮ ከ200 ቶን በላይ ቡና መውጣት ሲገባ አልወጣም አለ ለሚቀጥሉት አምስት ስድስት ወራት አርባ አርባ ሺ ቶን በወር እንኳ ብናወጣ የምናወጣው የአምናውን ነው ኤክስፖርተሮች ኮንሽስ መሆን አለባቸው ኢትዮጵያ ከወደቀች ይወድቃሉ በፍጥነት በእጃቸው ያለውን ኮሞዲቲ እያወጡ ገንዘብ እንዲገባ ማድረግ አለባቸው ከአባላሹትስ ችግር ያጋጥመናል ሶስተኛ ቅድም እናነሳችሁ ፍጹም ገቢ ገቢ ስወራ አደገኛ ነገር ነው ገቢ ሰዎች የሚገባቸውን ድርሻ ወስደው ቀሪውን ለመንግስት መስጠት ካልቻሉ ሪፎርሙ አደጋ ውስጥ ይገባል ገቢ ማደግ አለበት ኤክስፖርት ማደግ አለበት ምርት ማደግ አለበት ይሄ ከሌላ ስቴክሆልደር የሚጠበቅ ነው ሌላው ቁል ፋክተር ግን መንግስት ነው መንግስት ገቢ ስበስብ የማይሰርቅ መሆን አለበት ሰርቪስ ፕሮፐርሊ የሚሰጥ መሆን አለበት በስምንት ሰዓት ስራ ራሱን የሚያጥር መሆን የለበትም ተጨማሪ ኤፈርት ዲቮሽን ያስፈልጋል ለዚህ ጉዳይ የመንግስት ሠራተኞች እኛ ታች ያለው እንዳይጎዳ ደሞ ሲጨመር እንደምንለው እነሱም ሀገራችን እንዳትጎዳ ብለው በከፍተኛ ኮሚትመንት መስራት አለባቸው እነዚህ ከተማሉስ በጣም የተሳካ ጉዳይ ይሆናል ከነዚህ አንዳንዶቹ በአበላሹስ በዛው ልክ ሪፎርም ይጎዳል ሌላ አደገኛ አደገኛ ጥንቃቄ የሚያስፈልገው ኤሪያ ስግግብ ነጋዴ ነው ስግግብ ነጋዴ አላግባብ ዋጋ ከጨመረ አንደኛ ስራ ያበዛብናል እኛ ሌላውን ስራ ትተን እዛ የሌባና ፖሊስ ጨዋታ እንጀምራለን። ሁለተኛ ያልተገባ ጉዳት ማህበረሰቡ ላይ ያሳርፋል ማህበረሰቡ አስፈላጊውን መረጃ እንሰጣለን ሎ ኢንፎርስመንት ኤጀንሲስ ግልጽ መመሪያ እናቅዳላቸው መንግስትና ህዝቡ ተባብረው ስግብግብ ነጋዴዎች ካላግባብ እንዳይጠቀሙ የማስተካከያ እርምጃ ይወስዳሉ መንግስት ብቻ አይደለም መንግስትና ህዝቡ በትብብር ያልተገባ አይነት የንግድ ስርዓት መፍጠር አይፈቀድም ኦሬዲ ባለፉት ሁለት ሶስት አራት አመታት የኢትዮጵያ ገበያ ብላክ ማርኬት ሆኖ ስላበቃ ምንም አዲስ ነገር አያስፈልግም እዛ ጥቂት ኤሪያ ሳሉ እነሱ ይደጎማሉ ሲግኒፊካንት የሆነ ለውጥ ሲመጣ ሎ ኢንፎርስመንት ኤጀንሲስ የእርምት እርምጃ ይወስዳሉ ይህ ሪፎርም ብዙ የተወያየሁበት ብዙ የጠየኩበት ብዙ ጊዜ ያሳለፍኩበት ስለሆነ ይሆናል ብዬ ማምነው እናንተም እና ብትተባበሩ ደስ የሚለኝ ሀሳብ አሁን የያዝነው በጀት አመት ይሄ አመት ይሄ ሪፎርም ከባድ ጊዜ ነው መዝጋት ያስፈልጋል ነጋዴው እንደዚህ እንደዚህ ያደርጋል ኤክስፖርቱ እንደዚህ እንደዚህ ያደርጋል ገቢ እንደዚህ እንደዚህ ያደርጋል ብዙ ጣጣ ይኖረዋል ይሄን ዓመት ያንገጫግጨናል ይሄን አመት በትብብር ቅድም ባነሳውት ፋውንዴሽን በዩኒቲ በሲነርጂ መርስ አናዛነፍ በመሻማት ሳይሆን በመስጠት ለእኔ ብቻ ሳይሆን ለእኛ ብለን ከሰራን ከሚቀጥለው ዓመት ጀምሮ ለአስር ተከታታይ ዓመታት ሳይቋረጥ የኢትዮጵያ ኢኮኖሚ ያድጋል ማድረግ ስላችሁ ሲግኒፊካንት እድገት ያመጣል በሚቀጥሉት አስር ዓመታት በሚኖረው እድገት አንደኛ ግብርና እንደ ሴክተር እንደ ሴክተር በራሱ የሚያድገው ቢኖርም አጠቃላይ ከጂዲፒያችን ያለው ሼር አሁን አንድ ሶስተኛ ገደማ ካለው ከ ፐርሰንት በታች ይሆናል ቴን ይርስ ግብርና ያድጋል ሼሩ ግን ወደ ፐርሰንት ዝቅ ይላል ምን ማለት ነው ሰርቪስ እና በጣም ያድጋሉ ማለት ነው ይሄ ኢትዮጵያን ኢኮኖሚ በተረጋጋ መንገድ ረዥም ጊዜ ለመውሰድ ያግዛል ሁለተኛ የኢትዮጵያ እዳ በሚቀጥሉት አስር አመታት ባልኩት መንገድ ከሄድን ከ8 ት እስከ 10% ዝቅ ይላል 8% እዳ ማለት ምንም ማለት አይደለም ዝቅ ይላል ያ 8% እዳ ግን ኢትዮጵያ ላይ ጫና እንዳያመጣ ኢትዮጵያ ኤክስፖርት ከምታደርገው ገቢ ከ ፐርሰንት በታች ብቻ ለዴት ማኔጅመንት ይውላል ምን ማለት ነው ለምሳሌ ዘንድሮ 3 ቢሊዮን ዳላር ኤክስፖርት አድርገን ቱ ቢሊዮን ዳላር እዳ ምን ከፍል ከሆነ አንዷን ቢሊዮን ለምን እንደምናውላት አስቡ ግን ሶስት ቢሊዮን ዳላር ልከን ከዛ ውስጥ ፐርሰንቱን እዳ አውለን ዘጠና ፐርሰንቱን ለልማት ካዋል ነው ጉዳቱ ዝቅተኛ ሊሆን ይችላል በሚገጥ 10 ዓመታት የግብርና ሼር ከ10% በታች ይሆናል እዳችን ከ8 እስከ 10% ይሆናል ከኤክስፖርት ከ10% በታች እዳችን ማነጅ የምናደርግበት ሀብት ይሆናል ፐርሰንቱን ለልማት ለማዋል የሚያስችል አቅም ይፈጥርልናል እዚህ ጋር ትውልድ መጨነቅ ያለበት ቅድም ያነሳውት ሊፍሮጊንግ ያልኩት ከወዲሁ ኢኮኖሚስት በኢኮኖሚ ዙሪያ የሚሰሩ ሰዎች ወጣቶች ማሰብ ያለባቸው የዛሬ አስር አመት ገደማ ሌላ ሊፍሮጊን ካልታሰበ በስተቀረ ኢትዮጵያ አሁን ባሰብነው መንገድ ብቻ ከሄደች የሚድል ኢንካም ትራፕ ውስጥ ገባለች አሁን አንድ አመት እንረባረብና የሚፈጥርብንን ጫና ሬስት እናደርግ አስር አመት ኮንቲኒዩስሊ ያለውን እድገት ፕሮፐርሊ ሀርቨስት እናደርግ ከአስር ዓመት በኋላ ግን የሚድል ኢንካም ትራፕ ውስጥ እንዳንገባ ደግሞ ሊፍሮግ የምናደርግበትን አዲስ ትልም አዲስ ህሳቤ የዛ ጊዜው ትውልድ ማሰብ መዘጋጀት አለበት ያ ከሆነ ኮንቲኒስ ዴቨሎፕመንት ማረጋገጥ ይቻላል ያ እንዲሆን በእኛ በኩል ዘም ላለ ጊዜ ዝግጅት ስላደረግን የልማት እቅዶቻችን በማክሮም በማይክሮም በሴክተር ደረጃም ግልጽ ስለሆኑ የጀመርናቸው ስራዎች ስለሆኑ ማስፈጸምም በትንሹም ተለማምደን ስላየን እንደ መንግስት ኤክስኪዩት በማድረግ እናሳካዋለን የሚል ከፍተኛ እምነት ተስፋ አለ አንዳንዶች በስጋት መልክ የሚያነሱት የኢትዮጵያ መንግስት ገንዘቡን ወስዶ ዩኤቪ ሊገዛበት ነው ድሮ ሊገዛበት ነው የሚል ስጋት ሰምቻለሁ ለነዛ ወገኖቼ ያለኝ መልእክት በዚህ ሪፎርም ዘመን እኛ ዩቪ ለመሸጥ የተዘጋጀ ስለሆነ ገበያ ፈልጉልን አሁን እኛ ከግዢ ወጥተን እንዴት እንሸጣለን ላይ ነው ሀሳባችን አንድ አይደለም ቦታችን በዚህ ሪፎርም ዘመን ውስጥ ዩኤቪ የሚሸጥበትን ማርኬት ፈልጉልን እሱ ነው እኛ ያስጨነቀን እንጂ አሁን እንደ ከዚህ ቀደሙ አይደለም እና ካለ ቦታው ከምንጨናነቅ ሬሚታንስ የሚልከውን በሕግ ገቢ የሚከፍለውን በሕግ ኤክስፖርት የሚያደርገውን በጊዜ ቀንና ማታ ሰርቶ መንግስትን በከፍተኛ ኃላፊነት ስራውን ከሰራ ይሄ ለኢትዮጵያ ፍቱም መድኃኒት ነው አሁን የወሰድ ነው የኮሶ መድኃኒት ቢመርንም ያሽራል ከሻረ በኋላ ረዘም ላለ ጊዜ ጤነኛ ሆነን እንቆያለን አሁን የገባ ነው ወደ ዓለም መድረክ ነው ከጥቂቶች ከተዘጉ ከማያድጉ ከሚታወቅ እቅድ ከሌላቸው ሀገራት ተርታ ወጥተን በግልጽ መንገድ ወደሚሰሩ ሀገራት ተቀላቅለናል ይህንን ነገር ኢትዮጵያውያን ባንክሮ ማየት አለባቸው ችግሩን ደግሞ ለቅመን ስለለየን በተባበረ መንገድ እሱን መቀነስ ችግር አልባ አይደለም ፕሮብለም ፍሪ የሚባል ሪፎርም የለም ችግር አለ ያ ችግር ግን ከገባንና ከመራ ነው ማነጅ የሚደረግ ነው ሰው ድርቅ እየመራ ሰው ጦርነት እየመራ ሪፎርም የሚያስከትለውን ሪስክ መምራት እንዴት እንቸገራለን ሀላፊነታችን ሁላችን መወጣት ከቻል ማለት ነው ባንኮች አካባቢ ከውጭ ባንኮች ጋር በሚያያዝ በተደጋጋሚ ነገር በተደጋጋሚ ኢትዮጵያ ውስጥ 37 ባንክ በጣም ብዙ ነው ብዙ ነው እንደተባለው ባንክ ስላልሆነ ወደ ባንክ እምጣት አለበት አምስት ስድስት ሆናችሁ ባንኩ ነው አምስት ስድስት ሆናችሁ ባንክ በምትሆኑበት ሰዓት ዘር ከሌለው መንደር ከሌለው ምናምን ከሌለው ባንክ ከሆናችሁ በቢዝነስ ህግ የምትመሩ ከሆነ የኢትዮጵያ መንግስት ልክ ገበሬን ፕሮቴክት እንደሚያደርግ ያረጋቸዋል እናንተ አሁን ያለው ኪዮስክ ነው ለአጎት ልጅ ለምናምን ልጅ መሸቀያ ኬዎስክ እንጂ ባንክ አይደለም እውነት እሱ ነው በዛ መንገድ ከሄድን አያዋጣም ሰብሰብ በሉ አቅም አላችሁ ልምድ አላችሁ ስንታመስተርታችኋል እናንተ እኳ አምስት ስድስት ብትሆኑ በጣም ትላልቅ ባንኮች ናቸው ቴክኖሎጂ ደግሞ እንዳይባል ሁለት ሶስት ዓመት ጀምራችኋል ሞባይል ባንኪንግ ማስፋት ነው እሱ ወደ ስቶክ መግባት ነው ቶሎ ብለን እነሱ በተቻለ መጠን ከእናንተ ጋር እንዲሰሩ ፑሽ እናደረጋለን ፑሽ ማድረግ ግን ማዘዝ አይደለም ባለፉት ዓመታት የልምምል ጊዜ አግኝታችኋል በጣም ብዙዎቻችሁ በጣም ድል ኤክስፒሪንስ አላችሁ እኔ ከናንተ የተለየ ባንከር ከናንተ የተለየ የባንክ ሙያ ያለው ሰው ይመጣ ይሄ የሚጠብቀው የለኝም ብር ይመጣ ይችላል እንጂ በሙያ ደረጃ እናንተ የምትናቁ አይደላችሁ ይሄኛ ባንኮች ችግር ሁሉም በየሰፈሩ ካጎቱ ልጅ ጋር የባንክ ባለቤት መሆን ማሰቡ ነው የመኪና ባለቤት ነው የሚኮነው እንጂ ባንክ ውስጥ ሼር ነው የሚገዛው ወደዛ ካልተከደ ምን ነገር አያመጣም ይሄን ደግሞ እርስ በደንብ ያውቁታል ሰብሰብ በሉ መንግስት መደገፍ ያለበት ነገር ካለ ናሽናል ባንክ አንዱ ስራው ኢንፍሌሽን መቆጣጠር ሳይሆን ባንኮቹ እንዳይጠፉበት መከላከል ነው የናሽናል ባንክ ልጆች ናቸው እኮ እናንተ ስጠፉማ ዝም ለዛ ነው ህግ ያሻሻል ነው ኢምፓወርድ ናሽናል ባንክ አለን ዋና ስራው የገበያ ስርዓቱ እንዳይበላሽ ማድረግ ልጆቹ ደግሞ እንዳይሞቱበት ማድረግ ነው በዚህ የሚወሰድ የፖሊሲ እርምጃ ካለ እያየን እንወስዳለን እርስ እንደሚያውቁት ቴሌኮምን ለመግደል ነው ሳፋሪኮም የመጣው ሳፋሪኮም እንዳይገባ ተብሎ ነበር ሳፋሪኮሞች በጣም እናመሰግናለን ገብተው ቴሌኮምን ድጋሚ ወለዱት ሪበርዝ አደረገ እንኳን ሊሞት ዘሴሚስሩ ለባንኮች እናንተም እንደዛ እንደምትሆኑ ተስፋ አደርጋለሁ ግን እንድጠፉ አንፈልግም እንድጠነክሩ ግን እንፈልጋለን አሁን ባለው መንገድ ከቀጠለ ስለማያዋጣ እንድተባበር በትጋት እንስራ ሪስኩን ለይተን አውቀን ሚቲጌት እናድርግ ለበለጠው ለተሻለው ለልጆቻችን የሚበጀውን ነገር አስፓየር እናድርግ ያን ካደረግን እናሳካዋለን የሚል እምነት ነው ያለኝ እኔ ብቻ ሳልሆን ኢንተርናሽናል ፋይናንሽል ተቋማትም ያ እምነት አላቸው የእኛን ዝግጅት ስለሚያውቁ ያ እምነት አላቸው ኢትዮጵያ ላይ ኤክሰፕሽና ይሳካል ብሎ ያምናሉ በዚሁ አጋጣሚ የአይምኤፍ ፕሬዚዳንት ክርስቲና የወልድ ባንክ ቫይስ ፕሬዚዳንት የነበረች አሁን የአይምኤፍ ዳይሬክተር ናት በተለየ መንገድ ይሄን ሀገር ትወዳለች እሷም በጣም አመስገን አስፈላጊ ነው ሁለተኛ የወልድ ባንክ ፕሬዚዳንት አጄ ምክትሉም አን በተለይ አጄ ፕሬዚዳንት ሆኖ እንደተሾመ ፈረንሳይ አንድ ፓናል ተገናኝተን ነበር የተለመደው መንገድ እንደማይቀጥል ተስፋ አደርጋለሁ ብየው ነበር የሶስተኛ አለም ችግር የሚገባው ሰው ነው አጄንም በጣም ማመስገን እንፈልጋለን ሶስተኛው የእንግሊዝ መንግስት ነው የእንግሊዝ መንግስት በዚህ ሪፎርም ብቻ አይደለም በጦርነቱ ጊዜ በኮሮና ጊዜ በየመሀሉ ባሉ ጉዳዮች ብዙ ወዳጆቻችን ግራና ቀኝ በሚሉበት ሰዓት ከኢትዮጵያ ጋር ያለውን የመደጋገፍ ወዳጅነት ሳያቋርጥ እርዳታ ሳያቋርጥ በአለም መድረክኛ መደገፍ ሳያቋርጥ እና በወልድ ባንክ ስብሰባዎች ኢትዮጵያ የሆኑ ተከራከሩልን ኢትዮጵያዊ ሆነው ነው ለዚህ ሪፎርም የቆሙት እነሱ መግለጫ መስጠት ብቻ ሳይሆን እኛ ማንሰበሰብበት ቦርድ ላይ እኛን ሆነው ተከራክረዋል እና እንግሊዝ መንግስት በጣም ከፍተኛ ምስጋና ይገባዋል ሌሎች ብዙ ወዳጆች ያገዙናሉ እነሱን በጥቅሉ ደግሞ እንዲሁ አገራትን ተቋማትን እናመሰግናለን ከሁሉ በላይ የማክሮቲም የማክሮቲም በጣም የተፈተኑበት ስራ ነው የኛ ማክሮ የሁሉም አይነት ስብጥር አለበት ከሲኒሮቹ እንደነ አቶ ግርማ እንደነ አቶ ተክለወልድ ያሉ በረጅም ጊዜ በኢትዮጵያ ፋይናንስ የሰሩ ሰዎች አሉበት ከወጣቶቹ እንደነ ማሞ እንደነ ፍጹም እንደነ ኢዮብ ያሉ አሉበት ከመካከለኞቹ መካከለኛው ዘመን ሪፎርሞች እና መርሼድ ያሉበት እነዚህ ሰዎች እውነት ለመናገር በጣም በጣም ከፍተኛ መስዋዕትነት ከፍለዋል በጣም ከፍተኛ መስዋዕትነት ክርክሩ ጭቅጭቁ እርስ በርስም የነበረው ፍትጊያ ይሄ ነገር እንዲሳካ የነበራቸው ጥረት በጣም በጣም የሚያስደስት ነው ይሄ ኮሚትመንት ይሄ ነገር እንዲሆን ያደረጋችሁት ኮሚትመንት ሪፎርም እስኪሳካ መቀጠል አለበት የእናንተ ኮንቲኒስ ሊደርሺፕ ያስፈልጋል ፎሎፕ ያስፈልጋል ቲም መሆናቸው ያስፈልጋል እስካሁን ለኢትዮጵያ ላደረጋችሁት ግን ከፍተኛ ምስጋና ማቅረብ ይፈልጋል የሚዲያ ተቋማት ሰሞኑ ሚኒስተሩ ስራ ጥሩ ነው ሰሞኑን ሞር ኤክስፐርቶች ማያተኞች እያስገባችው ህዝባችን ችግሩንም በልኩ እንዲያቅ ጥቅሙንም አሳንሶ እንዳያይ ትልቅ ድል ስለሆነ ያገኘ ነው ሊሰራ የሚገባውንም እንዲያቅ እያንዳንዱ ስቴክሆልደር ተባባሪ ሆኖ በጋራ ኢትዮጵያን ካለችበት ደህነት ከእርዳታ ጠባቂነት የሚያወጣ ስራ ስለሆነ ይሄንን መስዋዕትነት ከፍሎ ልጆቹን ከለማኝነት እንዲገላግል ህዝቡን ማንቃት ማስተማር ደግሞ ያልተገባ ነገር የሚፈልጉትን ሰዎች እንዲሁ ማንቃት ማስተማርና ወደ ትክክለኛው መመለስ ይጠበቅባቸዋል ሎ ኢንፎርስመንት ኤጀንሲስ ከድሮ በተለየ መንገድ ከድሮ በተለየ መንገድ እያንዳንዱ ሱቅ እያንዳንዱ ሻይ ቤት የሚሰራ አሻጥር ካለ በዩኒፎርም ብቻ ሳይሆን ከዩኒፎርም ውጪ ከመንግስት የሚመለከታቸው አካላት ጋር በመሆን ቁጥጥር እንድታደርጉ በተሰጠው መመሪያ መሰረት ጥብቅ ስራ ይጠበቅባቸዋል የሚዲያውና የሎ ኢንፎርስመንት ኤጀንሲ ፍሬ የሚታየው ከዚህ በኋላ ባሉ ስራዎች ነው የማክሮ እስካሁን ባለው ታይቷል እናመሰግናለን ሚዲያና ሎ ኢንፎርስመንት ግን ከዛሬ ጀምሮ ባለው ነው ስራችሁ የሚታየው እንድታግዙ እንፈልጋለን የባንክ ሰዎች ቅድም ካልኩት ውጭ ሰውን ማስተማር አለባችሁ እናንተ ይገባችኋል ምን ማለት እንደሆነ ችግሩም ጥቅሙም የመንግስት መደገፍ አለመደገፍ አታርጉት ለመንግስት ደግሞ ዛላ የመጣው ሄሪፎርም ለኢትዮጵያን የመጣው ሪፎርም ችግሩንም በሚዛኑ ጥቅሙንም በሚዛኑ ብታስተምሩ እኛም ስንሰራ የጎደለ ነገር ካለ እናርምበታለን ላረጋግጥላቸው የምፈልገው ነገር ግን አለም ላይ በዚህ ዙሪያ የበቃ እውቀት አላቸው የሚባሉ ሰዎች በሙሉ አፍሪካ ላይ የሞከሩ ሀገራት በሙሉ በመሪም በኤክስፐርት ደረጃም ስናነጋግር ይኖር ነው እስኪሰለቸን ድረስ ብን የገባንበት ሳይሆን የጠቅላላ ሪፎርማችን አካል ነው የኢትዮጵያን እስራት ይፈታል ካለንበት ሁኔታ ያወጣናል ምንም ጥርጥር የለውም የማምረት አቅም ስላለን ሰው ስላለን ቴክኖሎጂ ቴክኖሎጂ ሳቪ የሆነ ወጣት ስላለን ኮምፒውተር ግን አፍሪካ ላይ የተሻለ ኢኮኖሚ የተሻለ ሀገር እንገነባለን የሚል ተስፋ ነው ያለው ሁላችንም በትብብር ይህ ሰራ አድራ ማለት ፈልጋለሁ የመጀመሪያ ቀን የመጀመሪያ ቀን ሚዲያዎች እንዳሉት እኔም ደግመዋለው እንኳን ደስ ያላችሁ ታላቅ ሪፎርም ኢትዮጵያ ጀምራለች ችግር የለውም ማለት አይደለም ችግሩ ግን ኢሜንት ነው ከሰራንበት ሪፎርሙ ግን እንኳን ደስ ያላችሁ የሚያስብል ነው ቢያንስ 4.9 ቢሊዮን ዳላር እዳ ንግድ ባንክን ሴፍ ስላደረግን እንኳን ደስ ያላችሁ አመሰግናለሁ